ደርግ ፓትርያርክ አወርዶ ፓትርያርክ ተክቷል። ኢህአዴግ ፓትርያርክ አወርዶ ፓትርያርክ ተክቷል። ብልጽግና ግን ለምንድን ነው ያላወረደ የሚል ብሂል ያዘለ ማለት ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፊተኛ ናት ስንል ፊተኛነቷን ዛሬስ ይዛው እየቀጠለች ነው? ክቡር ጠቅላይ ሚኒስትሩ ከተናገሩት መውሰድ ይችላሉ። እኛን ችግር ፍቷላችሁን እናንተ ራሳችሁ ቁጭ ብላችሁ ተመካክራችሁ ችግር ለመፍታት ማን ወሰደባችሁ? ራሳችሁም ችግራችሁን ፍቱ። ማነው ደግሞ እኔንም ያሰለጠነኝ ከኔ በላይ የሚል አሳራ ነው ያ ጉዳት እያመጣብን ነው። ስለዚህ ብዙሄርፊን ከይቅርታ ጋራ እነዚህ የተጠየቁ ጥያቄዎች አዎንታዊ መልስ እንዲያገኙ ባለቤትነት ድርሻችንን ወስደን እንስራ ነው። ከዚያ በኋላ ጥያቄዎች ጥያቄ ሆነው አይቀርቡም። ወደ ምንድን ነው የሚለወጠው? ህግ ቅድም ተተንትኗል። መጨረሻ ሂዶ ይቀጣል። የሚቀጣውን ሰው ወደ መቅጣት እንድንደርስ ተናበን እንስራ ለማለት ነው። እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። ሁለተኛው ክፍል የመጡ ይመስለኛል። ሌላው የቤተክርስቲያኒቱን ዶግማ ቀኖናና ትውፊትና ታሪክን መሰረት ባደረገ መልኩ በህግና በስርዓት የሚመራ እንዲሆን ለማስቻል የሚያስችሉ ግንዛቤዎችን መፍጠር ነው። አሁን ባለንበት አሁናዊ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተግዳሮቶች ውስጥ መካከል በቂ የሆነ እውቀትና ግንዛቤ ባለመኖር ምክንያት ከሚመለከታቸው ተቋማትና አካላት ጋር የምናደርጋቸው ንግግሮች በራሱ ውስን የሆኑ ናቸው። እንዴት ልንሞግታቸው እንደምንችል መንፈሳዊ እውቀት ሊኖረን ይችላል። ነገር ግን የዓለም ህግና እውቀቱ በስፋት ነጥሮ ያልገባ በመሆኑ ምክንያት ያሉትን ሁሉ እየሰማን የምንሄድበት ያላግባብ የቤተክርስቲያንን መብት አሳልፈን የምንሰጥበት ነው። አውቀን ግን መሞገት እንድንችል የሚያስችለን መሰረታዊ ግንዛቤ እንዲኖረን ያደርጋል። ሌላው ሰልጣኞች መብትና ግዴታቸውን ጠንቅቀው አውቀው ከመንፈሳዊ አባትነት በላቀ ሁኔታ የዓለምን ቀለም ተገንዝበው ዘመኑን የዋጀ ግንዛቤ እንዲኖራቸው ማገዝ የዚህ ስልጠና መሰረታዊ ዓላማና ግብ ነው ማለት ነው። ሶ ይህንን ስንል የክፍል አንድ የመጀመሪያው ርዕሳችን የሚሆነው ህግ ምንድን ነው? ህግ ምንድን ነው? እንግዲህ ስለ ህግ ከየት መነጨ ከየት ወጣልን የሚለውን ጉዳይ በተመለከተ የህግ ባለቤት የሆነችን ቤተክርስቲያን ምእመናንን ሊቃውንትን ማስተባር አይፈቀድም፣ አይቻልም። ነገር ግን በእውነት እየተነጋገርን ማለፍ ስላለብን፣ ነጩን ነጭ ጥቁሩን ጥቁር እያልን ማለፍ ስላለብን፣ በእውነት ህግ ይወጽህ እንደሚባለው እኛው የዚሁ አካል ነን ወይ? አውቀን ነው ወይ እየተሟገትን ያለን? አውቀን ነው ወይ የቤተክርስቲያን መብትና ጥቅም እያስከበርን ነው ወይ የሚለው ብፁዕ አባታችን ቅድም የሰጡት መነሻ ሀሳብ በጣም ለሁላችን ገዢ ነው። ስልጠናም አያስፈልግም። ቅድም እሳቸው በብፁዕ አባታችን በኩል የተነገረው መግቢያ ከበቂ በላይ ስለነበረ ማለት ነው። ግን የህግ ምንነትን እንመለከታለን። በህግ ምንነት ውስጥ ስለ ፍትሐብሔር ህግ፣ የወንጀል ህግና የአስተዳደር ህግ ዘርፍ ምንነትና ስላላቸው ልዩነት በዝርዝር እንወያያለን። ሰው ህግ ምንድን ነው? ህግ የሚለው ቃል ወጥ የሆነ ዓለም አቀፍ ስምምነት የለንም። ትርጉም ላይ በትርጉም ክፍል ላይ ህግን ማን ነው የሚያወጣው? ምክንያቱም አውቶክራት የሆኑ አምባገነናዊ ስርዓት ያላቸው አካላትም የህግ ባለቤቶች ናቸው። ዲሞክራት ናቸው ብለን የምናስበው ወይም በዲሞክራሲ ሂሳቤ ውስጥም ያሉ ሀገራት ህግ አላቸው። ስለዚህ ግን በዚህ መሰረት ላይ የህግ ትርጉም ላይ ምን የላቸውም? ወጥነት የላቸውም። ህጉን ወጥ በሆነ መልኩ አይተረጉሙትም። ግን በጥቅሉ ህግ የምንለው የህብረተሰብን ሰላምና ኑሮ ጸጥታ ለመጠበቅ ከአንድ መንግስት የሚወጣ መተዳደሪያ ነው። ይሄ ከዓለም ህግ አንጻር ነው። ወደኛ ደግሞ ወደ ቤተክርስቲያን ህግ እንመለከተው። ወደ ቤተክርስቲያን ህግ ስንመለከት የምእመናንን የአገልጋዮችንና የካህናትን ሰላምና ኑሮ መብትና ጥቅማቸውን ምን የሚያደርግ የሚደነግግ ስርዓት ነው ማለት ነው። ወደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ደግሞ ስንቀይረው የህግ ትርጉምን ቅርጽ ስንሰጠው እንዲህ አይነት ትርጉም ይሰጠናል። ሶ ህብረተሰብ የምንለው ወይም ማህበረሰብ የምንለው ላይ ሰላምና ኑሮውን ጸጥታውን የማስከበር ትልቁ ኃላፊነት የመንግስት ነው። ይህንን ደግሞ ለማድረግ መንግስት ምን ማውጣት አለበት? ህግን ማውጣትና ማርቀቅና መደንገግ አለበት ማለት ነው። በግዕዙ ደግሞ ሀገገ ህግ ሰራ ከሚለው የግዕዝ ቃል የወጣ ሲሆን ትርጉሙ መወሰን፣ መግታት የሚለውን ነው። ይሄን ለእናንተ አልፋለሁ፣ ለእናንተ መግለጥም ስለማይጠበቅብኝ። ሶ የህግ መሰረታዊ ባህሪያት ምንድን ናቸው? እንግዲህ ህግ ይሄን ነው ብለን ካየን ህግ ስናወጣ ወደፊት
እንደ ጠቅላይ ቤተ ክህነትም እንደ ሀገረ ስብከትም እንደየመዋቅሩ ውስን ይሆኑ በቤተ ክርስቲያን አንድ ወጥ የሆነ ህግ ማቀፍ ነው የሚኖረን ህግ አውጪው የሚሆነው ቅዱስ ሲኖዶስ ነው ከዛ በኋላ ቋሚ ሲኖዶሱ ሊያወጣቸው የሚችሉ የህግ ረቂቆች አሉ በቤተ ክህነቱም ደረጃ ደግሞ አስተዳደር ጉባኤ መመሪያዎችን የማውጣት ወይም ዳይሬክቲቮችን የማውጣት ስልጣን አለው ከዚያ ውጪ ሀገረ ስብከቶች ህግ የማውጣት ስልጣን ፈጽሞ የላቸውም በእኛ ቤተ ክርስቲያን ህግ ማውጣት አይቻልም አይደለም ሀገረ ስብከት አይደለም አጥቢያ ቤተ ክርስቲያን ሀገረ ስብከቶች ህግ ማውጣት አይችሉም ህግ የሚወጣው ከአንድ ምንጭ ነው ምክንያቱም መሰረቱ አንድ ሲኖዶስ አይደለም መሰረታችን አንድ ሲኖዶስ ስለዚህ ህግ የማውጣትም ስልጣን ያለው የህግ አውጭነት ስልጣን ያለው ሲኖዶስ ነው ከዚያ በኋላ ያሉትን ህግጋት ደንቦች መመሪያዎችም እንኳን የሚወጡት ከቤተ ክህነት ውጪ ሀገረ ስብከት ያንን ህግ አያወጣም ሶ ህግ ሲወጣ ወደ ዓለም ህግ ስንመጣ የህግ መሰረታዊ ባህሪያት ምንድናቸው ስንል አንደኛው ጠቅላላነት ነው ወይም ጀነራሊቲ የምንለው ጽንሰ ሐሳብ ስፔሲፊክ የሆኑ ፖይንቶች ላይ አድሬስ አያደርግም በግለሰብ ደረጃ ስም አይጠቅስም ህግ ሲወጣ ለምን ሁሉንም በወንድ ጾታ ከተጠቀሰ አቶ እከሌ ወይም ወይዘሪት እከሌ ማለትን አይጠበቅበትም ምክንያቱም ጥቅል ስለሆነ መርሁ ጥቅል ነው ስለዚህ ጠቅላላነት የሚለው በህግ በባህሪው ልዩ ልዩ ድንጋጌዎች ሊይዝ ቢችልም በተቻለ መጠን ጠቅላላ ይዘት ይኖረዋል። ለምሳሌ ሽያጭ ውል እንላለን። የሽያጭ ውል ስንል እንወርድና ግን ስፔሲፊክ በሆነ ወይ በልዩነት ደግሞ ሽያጭ ጥቅል ነው በባህሪው። ስፔሲፊክ ስናደርገው ደግሞ ወዴት እንመጣለን? የቤት ሽያጭ፣ የመኪና ሽያጭ እያልን ደግሞ የቁሳቁስ ቋሚና አላቂ ንብረቶች ሽያጭ እያልን እነዚህን የሚደነግግ የህግ ማቀፍ ይኖረናል ማለት ነው። ስለዚህ የመጀመሪያው የህግ መሰረታዊ ባህሪ ጠቅላላነት ነው። ሁለተኛው ኖርማቲቪቲ ነው። ኖርማቲቪቲ የምንላቸው ሶስት ነገሮችን የያዘ ነው። አንደኛው ፈቃጅ ፐርሚሲቭ መብትን ነው የሚመለከተው። እዚህ ላይ አስገዳጅ የሆኑ ነገሮችን አይጠቅስም። አስገዳጅ የሆኑ ነገሮችን መብቶችን ብቻ ነው ጥቅል መብቶችን ይገልጻል it's only specifically mentioned right የምንለውን መብት የምንለውን ብቻ ነው ምን የሚያደርገን የሚመግበን የመናገር መብት የመንቀሳቀስ መብት በህይወት የመኖር መብት መብቶችን ብቻ ነው that's ለዚህ ነው ፈቃጅ ወይም permissive የምንለው ማለት ሁለተኛው አዛዥ ነው አዛዥ ዳይሬክቲቭ ምን በምንለው ዳይሬክቲቭ እንለዋለን በእንግሊዘኛ አዛዥ ብቻ ነው ያዛል አድርግ ነው አድርግ ብቻ ይላል ማዘዝ ነው ስልጣኑ ማለት ይሄንን ነገር አድርግ ነው ሶስተኛው እና የመጨረሻው ከልካይነት ነው ፕሮቪቲቭ የምንለው አታድርግ ማለት እነዚህ ይዘቶች የትኛውም የህግ መዋቅር ውስጥ የህግ ማዕቀፍ ውስጥ ስንሄድ እነዚህ ነገሮች አሉ ኖርማቲቪቲ የምንለው ማለት ፈቃጅነት አለው አዛዥነት አለው ከልካይነት አለው ሌላኛው ደግሞ ምንድነው ቅጣት ነው አድርግ የተባለውን ነገር አለማድረግ አታድርግ የተባለውን ነገር ማድረግ ውጤቱ ምንድነው ቅጣት ነው ማለት እኛም ቤት የሰራተኞች ደንብ ወጥቷል ምን ያህሎቻችሁ እንደምታቁ ባላቅም የአዲስ አበባ ሀገረ ስብከት ልዩ ደንብ ወጥቷል የማህበራት አስተዳደር ደንብ አውጥታለች ቤተክርስቲያን የውጭ ሀገረ ስብከት መተዳደሪያ ደንብ ወጥቷል የመንፈሳዊ ኮሌጆች መተዳደሪያ ደንብ ወጥቷል እዚህ ላይ አድርግ አታድርግ የተባለ ነገር በግልጽ ምን ሆኗል ማለት ነው መስመር ተሰምሮለት ተዘጋጅቷል ይህንን ያለማድረግ ውጤቱ ምን አለው ቅጣት አለው ማለት ነው ይሄም ሳንክሽን የምንለውን ነገር ያዘ ነው ማለት ነው ሌላው እነዚህ እንግዲህ የህግ መሰረታዊ ባህሪያት ናቸው ሁሌም ህግን ስትመለከቱ እነዚህን መሰረታዊ ባህሪያት አሟልቷል ወይስ አላሟላም የሚለውን ነገር እያያችሁ ነው መተርጎም ያለባችሁ ማለት ነው ምክንያቱም አብዛኝ ሁላችሁ መተርጉማን ናችሁ ሊቃውንትም ስለሆናችሁ ስንተረጉም ግን የህግን በተለይ የዓለምን ህግ በእነዚህ መሰረታዊያን የህግ ባህሪያት ነው መመልከት መቻል ያለብን ህግ አውጪዎች ብፁዓን አበው ሊቃነ ጳጳሳትም ህግ ሲወጣ እነዚህን ነገሮች በዋነኛነት ያሟላ ነው ወይስ አላሟላም ያካተተ ነው ወይስ አላካተተ ነው የሚለውን ነገር ጠንቅቆ ማየቱ መሰረታዊ ነው ማለት ነው የህግ ተግባሩ ምንድን ነው ኦኬ ህግ አስፈለገን የህግ ተግባሩ ምንድን ነው መሰረታዊ ባህሪያትን ካየን በኋላ የህግ ተግባሩ ምንድነው ስን አንደኛ ማህበራዊ ቁጥጥርን ነው የሚፈጥረው ማህበራዊ ቁጥጥር ስንል ልዩነቶችን አስማምቶ የጋራ የሆነ የቁጥጥር ስርዓት መመስረት የህግ ቀዳሚ ተግባሩ ነው
በዓለም አሁን ያወራን ያለ ነው ያንጻጽርን ነው ወደ ንጽጽርም ስለምንመጣ ማለት ነው ወንድ አለ ሴት አለ በማህበራዊ ህይወት ውስጥ እነዚህ ልዩነቶች ናቸው ደሃ አለ ሀብታም አለ በማህበራዊ ህይወት ውስጥ እነዚህ ልዩነቶች ናቸው ሚሊተሪ አለ ሲቪል አለ በማህበራዊ ህይወት ውስጥ እነዚህ ልዩነቶች ናቸው ብዙ ልዩነቶችን በሃይማኖት ማንነትም ብዙ ልዩነቶች አለ የተማረ አለ ያልተማረ አለ ነጋዴ አለ ሸማች አለ እነዚህ ልዩነቶች ምን መፍጠር መቻል አለበት ማህበራዊ የሆነ የቁጥጥር ስርዓትን ይፈጥራል የህግ ተግባሩ ዋንኛው ይሄ ነው የህግ ተግባሩ ዋንኛው ዓላማ ይሄ ነው ልክ እንደዚያ ወደኛ ደግሞ እንምጣ መዋቅር አለን ከአጥቢያ ቤተክርስቲያን እስከ ጠቅላይ ቤተክህነት ምን አለን ማለት ነው ልዩ የሆነ ለሺ ዘመናት የጸና መዋቅር አላት ቤተክርስቲያን በዚህ ውስጥ ላይከ ካህን ከሆነው ከዲያቆን እታች ወርደን ደግሞ ከኛ ከመእመናን ከዚያም ደግሞ ካህናቱ ሊቃውንቱ እያለን እንመጣለን ሊቃነ ጳጳሳቱ ከዚያም ደግሞ ቅዱስ ፓትርያርኩ እነዚህ ማህበራዊ የተግጥንትኖች ናቸው ሰንሰለቶች ናቸው ማለት ነው በቤተክርስቲያናችን እነዚህ መሃል ሊኖር የሚችልውን ግንኙነት ምን ይፈጥራል ቁጥጥርና ስርዓት ያበጅለታል ማለት ነው የህግ ተግባር ዋንኛው ይሄ ነው ስለዚህ ቤተክርስቲያን ህግ አወጣች ስንል ማህበራዊ ቁጥጥሩን ምን አደረገች ማለት ነው አጠነከረች እንደማለትም መታየት አለበት ሌላው ግጭት መፍታት ነው በማህበራዊ ቁጥጥር ውስጥ ምእመኑ ከነሳ አባቱ ጋር ሊኖር የሚችልውን ያለ መግባባት ምን መሆን አለበት መፈታት መቻል አለበት ይሄንን መፍታት የሚችለው ደግሞ ህግ ነው ማለት ነው የደብሩ አለቃ እታች ካሉት አገልጋይ ካህናት ጋር ሊኖር ወይም ከመመናድ ጋር ሊኖር ስለሚችልው ግንኙነት በዚያ መሃል ለሚፈጠር ግጭት የግጭት መፍታት መፍቴው አንዱ የህግ ተግባር ነው ማለት ነው። ስለዚህ አለመግባባቶች ይኖራሉ ግጭቶች ይኖራሉ እነዚህን አለመግባባቶችና ግጭቶችን ህግ ምን ያደርጋል መፍቴ ይሰጣል ማለት ነው። ሌላው ማህበራዊ ለውጥ ነው። በማናቸውም ደረጃ ባሉ የለውጥ አላማዎችና ዘርፎች የሚዘጋጁ ዘላቂ እቅዶችን ፍሬያማ ለማድረግ ለመደገፍና ማህበረሰቡን ለነዚያ የጋራ እቅዶች ለማዘጋጀት የሚያስችል የህግ መሪነት ያስፈልጋል ማለት ነው። ማህበራዊ ለውጥ ቤተክርስቲያናችን ለውጥ ያስፈልገናል አለ ነው ትርጉሙን አሁን እናንተ የዓለሙንም የቤተክርስቲያኑንም እያሰናሰልን ስለምንሄድ በቀላሉ እንድትገነዘቡት ስለፈለኩኝ ነው። ስለዚህ ቤተክርስቲያን መሪ እቅድ መምሪያ ያስፈልጋል አለች ስለዚህ ስትራቴጂክ እቅዶች ያስፈልጓታለች ዘመኑን መዋጀት አለብን አለች ስለዚህ ቤተክርስቲያን በኢኮኖሚ ደረጃ በማህበረሰብ አቀፍ ደረጃ ያሏትን ከመንግስትም ጋር ከሌሎች ጋርም ያላትን ተግዳሮትና ግንኙነት የሚመራ ህግና ማቀፍ ያስፈልጋታል አለች የማህበራት አስተዳደር ደንብ ሲወጣ ብዙ ማህበራት ምን አሉ ማለት ነው የቤተክርስቲያንን ስም ይዘው ነገር ግን በቤተክርስቲያን እቅፍ ውስጥ ያልሆኑ አንድም በበጎ መልኩ ስናይ ቤተክርስቲያንን እየተቀሙ በሌላው አሉታዊ ነገር ደግሞ ስንመለከት ቤተክርስቲያንን አሳልፈው እየሰጡ ያሉ የታድሷውያን እንቅስቃሴ መፈልፈያም ጭምር ስለሆኑ ማህበራዊ ተጠቃሚነትን ወይም ለውጥ ለማምጣት ህግ ያስፈልገ ማለት ስለዚህ ማህበራዊ ለውጥ ያመጣል ስለዚህ በቤተክርስቲያን ውስጥ ያልተመዘገቡ ማህበራት ወደ ምን ይመጣሉ ማለት ነው ወደ ህግን ማክበር ወደ ህግ ምዕራፍ ውስጥ የመግባትን ኃላፊነት ይወስዳሉ። ለዚህ ነው የህግ ተግባር ሶስተኛ ዋንኛ ዓላማ ማህበራዊ ለውጥ ነው እምንለው ማለት ነው። ሌላው ዋና ዋና የህግ ስርዓቶችን እንመለከታለን። ሁለት ነገሮችን ጥቅል ነገር ብዙም አልሄድም ሚክስድ ምናምን የሚለውን እንተውና የህግ ስርዓቶች ሁለት ናቸው። አንደኛው የህግ ስርዓት ኮመን ሎው ወይም አንግሎ አሜሪካን የምንለው ሲሆን ኮመን ሎው ወይም አንግሎ አሜሪካን የምንለው ያልተጻፈ ህግ ያላቸው ናቸው። አንግሎ አሜሪካን ወይም ኮመን ሎው የምንላቸው ያልተጻፈ ህግ የምንላቸው ህጉ የሚመነጨው ከማን ነው? ከዳኝነት ነው። ጁሪስ የምንላቸው ከማህበረሰቡ የተውጣጡ አካላት የዳኝነት ስርዓቱ ላይ ምን ያደርጋሉ? ሚና ይኖራቸዋል። ስለዚህ ፕሬዚደንት ይሆናል ገዢ ይሆናል ማለት ስለዚህ ለተግባራዊነቱ መሰረት የሚጥል ኮመን ሎው ወይም የአንግሎ አሜሪካን የህግ ስርዓት የምንለው ነው። ይሄም በወረቀት ላይ ከመጻፈው ህግ ድንጋጌ ይልቅ እኩል የፍትህ አስተዳደር ስነ ስርዓት ማስረጃና የውሳኔዎች ተፈጻሚነት ትኩረት የሚያገኙበት ነው። እና እንግሊዝ እና አሜሪካ እና ካናዳና መሰል የሆኑ ሀገራት ይሄንን ህግ ገቢር ያደርጋሉ ማለት ነው። ሌላው ሲቪል ሎው የምንለው ነው። ሲቪል ሎው የህግ ስርዓት የምንለው ህግን የማውጣት ስልጣን ለህግ
ለህግ ተርጓሚዎች ወይም ለዳኞች በሰፊው ከመስጠት ይልቅ ህግን የማውጣት ስልጣን ያለውን አቋል ማቋቋምን ይመርጣል ልክኛ ሀገር ማለት ነው ፓርላማው ህግ የማውጣት ስልጣን አለው በቅድስት ኦርቶዶክስ ተዋህዶ ቤተክርስቲያን ደግሞ ህግ የማውጣት ስልጣን ያለው ማን ነው ቅዱስ ሲኖዶስ ነው ማለት ነው ቅዱስ ሲኖዶስ ነው ስለዚህ በወረቀት የተጻፈ ህግን የሚከተል ስርዓት ሲቪል ሎው እንላለን እኛ ያለንበት የሀገራችን ቅርጽ ማለት ነው ኢትዮጵያ የምትከተለው የሲቪል ሎው ስርዓት ነው ማለት ነው ስለዚህ በጥቂቱ ስለ ህግ አይነቶች እስቲ እንመልከታው ፈጠን ፈጠን ይያልኩኝ ለመሄድ እንዲያመቸኝ ማለት ነው ወደ ዋናው ነጥብ እንድመጣ የህግ አይነቶች ሰብስተንቲቭ እና ፕሮሲጀራል የምንላቸው ህጎች አሉ ሰብስተንቲቭ የምንለው መሰረታዊ የሆነ ህግ የምንለው ማለት መሰረታዊ የሆነ ህግ የምንለው ይህም መብትና ግዴታን በግልጽ የሚደነግግ ማለት ነው ፕሮሲጀር አለው የምንለው ግን ምንድነው ስነ ስርዓታዊ ሰብስቴንቲቭ የሆነው ነው ወይ መሰረታዊ የሆነውን ህግ መብትና ግዴታችን ምን የምናደርግበት ኤክሰርሳይዝ የምናደርግበት የምንተገብርበት ስነ ስርዓት ማለት ለምሳሌ ምግብ መብላት መብት ነው ምግብ መብላት መብት ነው እንዴት ግን ይበላል የሚለውን የሚወስነው የትኛው ነው ፕሮሲጀሩን ቀድሞ እጅ መታጠብ ከዛ በኋላ ከሰው ፊት ሳይሆን ከራስ ፊት መቁረስ ስርዓት የምንለውን ማለት በመጠን መብላት መጉረስ እነዚህ እንዴት ይፈጸማሉ ዲው ፕሮሰስ ኦፍ ሎውን ያንን የወጣውን መብትና ግዴታን ምን የምናደርግበት የምን ተገብርበት ስነ ስርዓታዊ ፕሮሲጀራል እንላለን ሶ ሰብስተንቲቭ ወይም መሰረታዊ የምንላቸውን ህግጋትን በተመለከተ ሁለቱን ሶስቱን እንመልከት አሁን ላለን ነገር ስለሚጠቅመን የፍትሐብሔር የህግ ዘርፍ ምንነት እንለዋለን የመጀመሪያው የፍትሐብሔር የህግ ዘርፍ ምንነት ግለሰባዊ ግንኙነቶችና መብቶችን እንዲሁም ግዴታዎችን በእንግሊዘኛው private relationships rights and obligations የሚደነግግና የሚገዛ ሲሆን በዋናነት ምንን መሰረት ያደርጋል የንብረት ህግ የውል ህግ የቤተሰብና የውርስ ህግ ከውልና ከውል ውጪ የሆኑ ኃላፊነቶችና መሰል የሆኑ ነገሮችን ይመለከታል እዚህ ውስጥ ያሉ ነገሮችን በቀላሉ ብዙዎቻችሁ የሚያጋጥማችሁን ችግር እንመልከት የአዲስ አበባ ሀገረ ስብከት ትልቁ ራስ ምታቱ አንዱ የአሰሪና ሰራተኛ ጋር ያለው ግንኙነት ነው። ስለዚህ ይሄኛው የት ውስጥ ይወርቃል ማለት ነው? የፍትሐብሔር የህግ ዘርፍ ምንነት ውስጥ ይወርቃል ማለት ነው። የአሰሪና ሰራተኛ ይሄ የአዲስ አበባ ሀገረ ስብከት ትልቁን ድርሻ ይወስድ እንጂ አብዛኞቻችሁ ጋር ያለው ችግር ነው። ስለዚህ ይሄ የአሰሪና ሰራተኛ የህግ ምንነት መሰረቱ ምንድነው? ውል ነው። ከማን ጋር ያላችሁ ውል ከሰራተኞቻችሁ ጋር እናንተ አሰሪ ናችሁ ቀጣሪ ናችሁ ከሰራተኞቻችሁ ጋር የምትፈጥሩት የውል ስምምነት መሰረት ነው ማለት ነው የፍትሐብሔር ዘርፍ ምንነት የምንለው ሌላው የይዞታ ማረጋገጫ ሳይኖራችሁና ለረጅም ጊዜ ይዛችሁ የተገለገላችሁበት ስትቆዩ የነበረው ንብረታችሁን በጉልበት ሶስተኛ ወገን አሊያም ደግሞ መንግስት ሊነጥቃችሁ ሲፈልግ እዚያ ላይ ምን ነው የምናወራው ስለ ንብረት ህግ ነው የምናወራው ማለት ነው የባለቤትነት የይዞታ ማረጋገጫ የለኝም ነገር ግን ፖሰሰሪ ራይት አለኝ ለረጅም ጊዜ ይዞታውን በእጄ አድርጌ ሳዝበትና ስጠቀምበት የነበረው መብቴ ላይ ምን ፈጥረህብኛል ሁከት ፈጥረህብኛል በኃይል ነጥቀኸኛል የምንልባቸውን ክስ ማንሳት የምንችለው ከንብረት ህግ ጋር በተያያዘ የንብረት ለምሳሌ ህንጻ ልትገነቡ ትችላላችሁ ህንጻ ልትሰሩ ትችላላችሁ በህንፃ ግንባታ ውል መሰረት ተደርጎ መጨረሻ ላይ የህንፃውን ድንጋይ ስንገዛ የሚኖረን የንብረት ህግን መሰረት ያደረገ ነው ለዚህም ቋሚ ንብረት ስንገዛ የትኛውም የቋሚ ንብረት ግዢ ምን መሆን መቻል አለበት ዋስትና ወይም የቋሚ ንብረት ግዢ ውል በውልና ማስረጃ ወይም በፍርድ ቤት መጽደቅ አለበት እንላለን ከዚያ ውጪ ያሉት የብድር ውል ለምሳሌ ያለሰ ለሆነ ሰው ብድር ብትሰጡ ከ500 ብር በላይ የሚደረግ ማናቸውም የገንዘብ ውል ብድር አገልግሎት ከባለቤታችሁ ጋር ሳትማከሩ ከ500 ብር በላይ ማበደር ለማንም ሰው ማበደርም ሆነ መበደር እንደማትችሉ ምን ያሉቻችሁ ታውቃላችሁ ያው እኛ ወንዶች ሲባል ብዙ ጊዜ ጉልበተኞች ስለሆነ ምን ታመጫለሽ እንደፈለኩ አደርጋለሁ የምንል ስለሆነ አሁን ግን ያው ወደ ባንክ ስርዓት ውስጥ የተወሰናችሁ ስለገባችሁ ባንኮች ራሳቸው ያገባ ያላገባ ከዛ ላይ ያገባችሁ ከሆነ ደግሞ የጋብቻ ሰርቲፊኬትና ሙሉ ስልጣን ውክልና የተሰጣችሁን ሰነድ ይዛችሁኑ ትባላላችሁ ማለት ከ500 ብር በላይ የሚደረግ ማናቸውም የገንዘብ ብድርም ሆነ መበደር ስምምነት በጽሑፍ መደረግ አለበት ይላል ህጋችን እነዚህንና መሰል ድንጋጌዎችን የሚመለከቱ የፍትሐብሔር
የፍትሐብሔር ህግ ነው ማለት ውርስ በተመለከተ ውርስን በተመለከተ እንግዲህ አሁን ብዙዎቻችሁ ምን ያሉቻችሁ ናችሁ በህገ ቤተክርስቲያን ላይ ብፁዓን አባቶች ያፈሩትን ሀብትና ንብረት ለጓ ለማውታ ወይም ደግሞ በቅርብ ሲረዱ ለነበሩ ሰዎች ማውረስ እንደሚችሉ ምን ያሉቻችሁ ታውቃላችሁ ወይስ እንደምእመኑ ሁላችሁም አብራችሁ ታማላችሁ አንዳንድ መረጃዎችን ስታዩ ማለት ምክንያቱም ከሲመታ ጵጵስና በፊት ያፈሩት ንብረት ሊሆን ይችላል ምእመናን በስጦታ የሰጧቸው ሊሆን ይችላል በብዙ አይነት መልኩ ያፈሩት ንብረት ሊሆን ይችላል ስለዚህ የግል ሀብታቸው ነው ማለት የግል ሀብታቸውን እንዴት አድርገው ማስተዳደር ይችላሉ የሚለው ህጉ የግል ሀብት እስከሆነ ድረስ በግል ነው የሚሆነው ሌሎች ንዋያተ ቅድሳትን ግን በተመለከተ ቤተክርስቲያን ነች መብት ያላት ከቀሚሳቸው ጭምር ከበትራቸው ጭምር እነዚህን በተመለከተ ቤተክርስቲያን ሲጀመር አንድ ሊቀ ጳጳስ ጸሎተ ፍታት አንድ መነኩሴ ጸሎተ ፍታት ከተደረገለት በኋላ ሰውነቱ ራሱ የቤተክርስቲያን ሀብትና ንብረት እንደሆነ ህገ ቤተክርስቲያናችን ምን ያደርጋል ይደነግጋል ሰውነቱ ራሱ ከቅዱስ ሲኖዶስ አባልነት በራሱ ፍቃድ ወጥቻለሁ ማለት እንደማይችል ደንግጓል እንግዲህ ግላዊ መብቱ ነው ግን ይሄ ደግሞ ሃይማኖታዊ ድንጋጌ ነው ምንም ማረጋ ይቻላል ስለዚህ ከፍትሐብሔር የህግ ዘርፍ አንፃር እነዚህ ንብረት ውል የቤተሰብ ለምሳሌ የቤተሰብ ህግ የምንላቸው የፍቺ ጉዳይ የቀለብ ጉዳይ መሰል የሆኑ ጉዳዮች በፍትሐብሔር የህግ ዘርፍ ውስጥ የገቡ ናቸው ማለት ነው ስለዚህ በፍትሐብሔር ህግ መሰረት የሚፈጠሩ መብቶች ሲጣሱ ወይም ግዴታዎች ሳይከበሩ ሲቀር የሚከሰቱ ችግሮች እንዳጠቃላይ የማህበረሰብ ችግር ሆነው የሚታዩ ሳይሆን በቀጥታ ጉዳቱ የደረሰበት ግለሰብ ነው ምን ሊሆን የሚችለው ክስ ሊያቀርብ የሚችለው ክስ ሊመሰረት የሚችለው አባታችን ኔክስት ሁለተኛው የወንጀል ህግ ምንነት ነው ብዙዎቻችን የምንታመምበት ካምናው ህገወጥስ የኤጲስቆጶሳት ሲመት ጋርም ተያይዞ ብዙ ምእመናን በየጊዜው በየሀገረ ስብከታችን የሚደርሰው ሞት መታረዝ መገፋት የአካል ጉዳት መድረስ ንብረት ላይ ውድመት መድረስ እኒህና መሰል የሆኑ ጉዳዮች በምን ይዳኛሉ በወንጀል ህግ ውስጥ ይዳኛሉ እዚህ ላይ በደንብ አድርጋችሁ ትኩረት እንድትሰጡ ህገ መንግስት የምንልበትን ሳይሆን ወንጀል ህጉ ምንድን ነው የሚለውን ነገር ማወቅና መረዳት እንዲኖርባችሁ ያስፈልጋል በአጠቃላይ ማህበረሰብን ከተለያዩ ጉዳቶች ለመጠበቅ ሲባል የሚወጣና እንደ ወንጀል የሚቆጠሩ ድርጊቶች ወይም አለማድረጎችን የሚዘረዝርና ተፈጽመው ሲገኙ የሚያስከትሉትን ቅጣቶች የሚደነግግ ህግ ሲሆን በድርጊቶቹ መፈጸም ቀጥተኛ ተጎጂው አንድ ግለሰብ ቢሆንም እንኳን ጉዳቱ በማህበረሰብ ላይ እንደደረሰ ተደርጎ የሚቆጠር በመሆኑ ወንጀል የፈጸሙ ሰዎች እንዲቀጡ ሌሎች ደግሞ ወንጀል እንዳይፈጽሙ ለማድረግ የሚያስችሉ ድንጋጌዎች እንዲኖሩ ተደርጎ የወጣ የህግ ድንጋጌ ምን ይባላል? የወንጀል ህግ ይባላል። በቦክስ መመታቴ ቀጥታ ጉዳቱ ለኔ ነው አይደል? ቀጥተኛ ጉዳቱ ለኔ ነው። ነገር ግን ያን መቺውን በወንጀል ተጠያቂ አድርጎ እንዲታረም ካልተደረገ እኔን የመታኝ ግለሰብ ሌላው እንደ አባቴን ሌላው እንደሜን እህቴን ስላለመምታቱና ጉዳት ስላለማድረሱ ምን የለንም ማረጋገጫ የለንም። ስለዚህ ምንድነው ማለት ነው በአጠቃላይ ማህበረሰቡን ነው ምን የሚያደርገው የወንጀል ህጉ የሚታደገው ማለት ነው። ስለዚህ በጠቅላላው ደግሞ ትርጉሙን ስንመለከት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደ ተቋም ግለሰቦች ደግሞ እንደ ግለሰብ ምን አላቸው ማለት ነው ፍጹም የሆነ መብት አላቸው። ይህንን መብታቸውን ደግሞ የአንድ ግለሰብ መብት ወይም የአንድ ተቋምን መብት ገፎ መሄድ አታድርግ የተባለውን ነገር ማድረግ አድርግ የተባለውን ነገር አለማድረግ በሚፈጥረው የወንጀል ተጠያቂነት ማህበረሰብ ነው ጉዳት የሚደርስበት ማለት ነው። ሌላኛው የአስተዳደር ህግ ነው። የአስተዳደር ህግ የምንለው የምንመራቸው የሚመሩን ባለስልጣናት እናንተንም ጨምሮ ባለስልጣናትን የሚመለከት ነው የአስተዳደር ህግ የምንለው። በዚህ ላይ የአስተዳደር ህግ የመንግስት አካላት በእኛ ደግሞ የምንለው ማለት ነው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን
ውሳኔ ሰጪ አካላት ከጠቅላይ ቤተ ክህነቱ እስከ ታች ያለው የወረዳ ቤተ ክህነቱም ሊሆን ይችላል የሰበካ መንፈሳዊ ጉባኤውም ሊሆን ይችላል ስልጣን ያለው አካል በሙሉ የሚተዳደረው በምንድነው ማስተዳደር ህግ ነው ቤተክርስቲያናችን ደግሞ እሱን ወደፊት በደንብ ያሸች ምናወጣበት ይሆናል ማለት ነው አሉ መሰረታዊ በሆኑ ሁኔታዎች ላይ ግን ከፊል መሻሻያ የሚያስፈልጋቸው መሆናቸውን እንድታውቁና ግንዛቤ እንዲኖራችሁ ነው ስለዚህ ያስተዳደር ህግ የመንግስት አካላት በተለይ ያስተዳደር አካላት በህግ ተለይቶ ከተቀመጠላቸው የስልጣን ክልል እንዳልፉና ኃላፊነታቸውን ፍትሃዊና አግባብ በሆነ መልኩ እንዲወጡ ቁጥጥር የሚያደርግ ህግ ነው ስለዚህ ይሄንን ስንል ቅዱስ ፓትርያርኩ አባታችን ተለይቶና ተቆጥሮ የተሰጣቸው ምን አለ ስልጣን አላቸው ብፁዓና ስራ አስኪያጁ ተለይቶና ተቆጥሮ የተሰጣ ምን አላቸው ኃላፊነትና ስልጣን አላቸው የየመምሪያ ኃላፊዎችም ሆኑ ሊቃነ ጳጳሳት ያገረ ስብከት ሊቃነ ጳጳሳት በሙሉ ተለይቶ የተሰጣ ስልጣን አላቸው ስለዚህ አንዱ ያንደኛውን ድንበር ምን ማድረግ እንዳይችል ጥሶ ማለፍ እንዳይችል የሚደነግግ አሳሪና ቁጥጥር የሚያደርግ የህግ ማዕቀፍ ምን ይባላል ያስተዳደር ህግ ይባላል ማለት ነው ሶ እስቲ ሁለቱን ልዩነቶችን ደግሞ በንጽጽር እንመልከት የፍታብሔርና የወንጀል ህግ ስላለው ልዩነት አንደኛ በፍታብሔር ህግ የፍታብሔር ህግን በመጣሳችን ምክንያት በመጣስ ምክንያት በሚመለከተው አካል ፊት ቀርቦ መብቱን የሚያስጠብቀው ግለሰቡ ነው ለምሳሌ ያለ የፍቺ የቤተሰብ ጉዳይ ከሆነ ሚስትና ባል ናቸው አለቀቻው ሌላ አካል እዚህ ጉዳይ ላይ አይሄድም በውል ስምምነት መሰረት ውሉ አልተፈጸመልኝምና እንደውሉ ይፈጸምልኝ የሚል ጥያቄ ደግሞ ማቅረብ የሚችለው ማን ነው እንደውሉ ያልተፈጸመለት አካል ነው የውርስ ጉዳይ ሆነ የሟች ልጆች አለም ደግሞ መብትና ጥቅም አለን የሚሉ ሰዎች ናቸው በወንጀል ግን ስንመጣ መብት ተጥሶ የተገኘ እንደሆነ ከሳሽ የሚሆነው ማን ነው መንግስት ነው ለምን ስለማህበረሰቡ የሚቆም በድምጽ በካርድ የተመረጠ ምን ስላለ ባለ ስልጣን ስላለ አካል ስላለ ህግ ስላለ ስለዚህ በወንጀል ላይ ጉዳቱ የደረሰበት በቦክስ የተመታው አዳም የህይወት እና የአካል ጉዳት የደረሰበት ግለሰብ እንኳን ቢሆን የህዝብን ሰላምና ደህንነት የማስጠበቅ ትልቁ ኃላፊነት ተጎጂው ግለሰብ ቢሆንም ግን ከሳሹ ማን ነው? መንግስት ነው ማለት ነው። ከሳሹ መንግስት ነው። ሌላው በወንጀል የሚኖር ተጠያቂነት በመሪ ደረጃ በማድረግ ወይም ባለማድረግ በቀጥታ ወይም በተዘዋዋሪ ተሳታፊ በሚሆን ሰው ላይ ሲሆን በፍትሐብሔር ህግ ግን በወንጀል ላይ ድርጊቱን የፈጸመ አለም ደግሞ እንዲፈጸም ያነሳሳ ከጀርባው ያለ ተባባሪ ምናምን ግለሰቦች በሙሉ በወንጀል ተጠያቂ ይሆናሉ። ትንሽ ክፍተት ነው የሚፈልገው ባይዘው። በዚህ ጉዳይ ላይ ሐሳብ እንኳን ሰጥተሃል ለድርጊቱ መፈጸም ኃላፊነት አለብህ በቸልተኝነትም ሆነ ብሎ በሚፈጽመው ማለት። ስለዚህ እዚህ ላይ ተጠያቂ የሚሆነው ማን ነው? ተባባሪውም ጭምር ሊሆን ይችላል። ግን ፍትሐብሔር ላይ ስንመጣስ በመኪና እየሄደ ሶስተኛ ወገንን ገጨ አለም ደግሞ አባትና ልጅ ከሆናችሁ ልጃችሁ ሄዶ የሆነ ልጅ በቦክስ መጥቶ ወይም ደግሞ ባርጩም የሚሆን በድንጋይም ይሁን በምንም አይነት መልኩ ጉዳት አደረሰ የወንጀል ተጠያቂነት አለበት ሊያቢሊቲና ቪካሪየስ ሊያቢሊቲ የምንለው ለሶስተኛ ወገን ጥፋቱ የሌለበት ምንም እንኳን ጥፋትና ኃላፊነት የሌለበት እንኳን ቢኖር በፍትሐብሔር ተጠያቂ ልንሆን እንችላለን ለምን በአግባቡ የማሳደግና የመቆንጠጥ ኃላፊነትን ስላልተወጣህ ነው ምን ይሆነው ልጁ ጉዳት ያደረሰው ስለዚህ በፍትሐብሔር ተጠያቂነት ከውልጭ ኃላፊነትም ሊመጣብን ይችላል ለምሳሌ ሰራተኞቻችን በሚፈጽሙት ማናቸው ጥፋት አሰሪው ተጠያቂ ይሆናል ምንም ሰራተኛው ነው ጥፋት ያጠፋው ነገር ግን በሰራተኛው ጥፋት ምክንያት በሶስተኛ ወገን ላይ ጉዳት የደረሰ እንደሆነ አሰሪው ጥፋተኛ ይሆናል ስለዚህ ይሄን ምንድነው የሚያሳየው የፍትሐብሔር ተጠያቂነትና የወንጀል ተጠያቂነት ለየቅል መሆናቸውን ነው ሌላው በመርህ ደረጃ ወንጀልን መሰረት አድርጎ የሚፈጠር በግለሰቦች ተቃርኖ በግለሰቦች መታረቅ ስምምነት ማድረግ አይቻልም በወንጀል ደረጃ በእርቅ ጉዳይ መጨረስ አይቻልም ምን እስካልሆነ ድረስ ቅጣቱ ከሶስት አመት በታች የሚያስቀጣ ከሆነ ለዚያውም አቃቤ ህግ ሲፈቅድላችሁ ብቻ ነው መታረቅ የምትችሉት ፍርድ ቤት ከቀረበን በኋላ ጥፋተኛ ተብሎ ይወሰንበትና ለገደብ ምክንያት ሊሆን ይችላል እንጂ ከጥፋተኝነትና ከሐላፊነት ነፃ መውጣት አይቻልም ነገር ግን ወደ ፍትሐብሔር ስንመጣ የፍትሐብሔር በእርቅ ፍርድ ቤትም መሄድ ሳይጠበቅበት አለም ደግሞ ፍርድ ቤትም እንኳን የሄደ እንደሆነ ከፍርድ ቤት ወጥቶ በእርቅ ማለቅ ይቻላል ማለት ነው ጥፋትን ለማስረዳት በወንጀል ህግ አሁን በደንብ አርጋችሁ አንዴ አድምጡኝ ባካችሁ ለወደፊትም
በጣም የምንቸገርበት እኛ እንደ ህግ ባለሙያዎች ስብስብ ማስረጃ በጣም እንፈልጋለን ማስረጃ በጣም እንፈልጋለን በተለይ በወንጀል ግለሰቦችን ለማስጠየቅ ሲሆን አንዳንድ ሀገረ ስብከቶች ተተባበሩናላችሁ አንዳንድ ሀገረ ስብከቶች ደግሞ እኔ ላይ ግላዊ በደል ወይም ግላዊ ጉዳት ስለሚደርስብኝ ከእንዲህ አይነት ነገር ራሴ ላሽሽ ይያላችሁ ከደሙ ንጹህ ነኝ የምትሉም አላችሁ በተለይ አምላክ ተከሰቱ ድርጊቶች ጋር በተያያዘ በበቂ ሁኔታ ማስረጃ ልትልኩልን ሲገባ እምትልኩት ማስረጃ አቤቱታ እንጂ እምትልኳቸው ሰነዶች አቤቱታ እንጂ ምን አይደለም ማስረጃ ሳይሆን ይቀራል ስለዚህ በወንጀል ህግ ላይ beyond reasonable doubt ወይም ደግሞ ያለ አንዳች ጥርጣሬ ነው ተጠያቂ ማድረግ መቻል ያለብን የማስረጃ ምዘና ላይ ማለት ነው የማስረጃን ስናቀርብ ያንን ድርጊቱን የፈጸመን ግለሰብ ከጥርጣሬ በላይ ምን ማድረግ አለብን ማረጋገጥ አለብን ወንጀለኛ ለማስባል ማለት ነው ያንን ደግሞ ማድረግ የምትችሉት እናንተ ናችሁ ማስረጃን ከመሰብሰብ ከማጠናቀርና ከመተንተን አንፃር ለህግ በሚሆን ቅርጽ አድርጋችሁ መስጠት ለዚህ በተደጋጋሚ ደግሞ በቅዱስ ፓትርያርካችንም በብፁዕ አባታችንም ደብዳቤ ተልኩላችሁ የህግ ባለሙያዎችን ያላዋቀራችሁ አላችሁ ችግር ሲመጣ ግን ወደ ህግ ባለሙያ የምትመጡ ወይም ወደ ጠቅላይ ቤተ ክህነት የምትመጡ አላችሁ ስለዚህ የህግ ባለሙያዎች በየአጥቢያችሁ እንደ ኮሚቴ እንዲዋቀሩ ማድረግ እናንተን መታደጊያ ነው እናንተን መጠበቂያ ነው ቤተክርስቲያንንም መታደጊያ ነው እናንተን ጠበቀ ማለት ቤተክርስቲያን ተጠበቀሽ ማለት ነው አሁን አንዳንድ ሀገረ ስብከቶች በተለይ በዚህ አንፃር በጣም ማመሰግናቸው የሐረር ሀገረ ስብከት በጣም ደስ የሚል ስራ አብረን እየሰራን ያለንበት ሁኔታ ነው ያለው ትልቅ ተጋሮቶችንም እየተሻገርን ያለን አዳዲስ አሁን የተዋቀሩ ሀገረ ስብከቶች እንኳን በሚገርም ሁኔታ ራሳቸውን አዋቀው ድጋፍ እየጠየቁ ድጋፍ እየሰጠናቸው ያለን ስለዚህ ከዚህ አንፃር ሲሪየስ በሆነ መልኩ ልንሰራ ይገባል የሚለውን ነው ሌላው ወደ ፍታብሔር ግን ስንመጣ የማስረዳት ሸክማችን 50 ሲደመር 1 በቂ ነው ዳኛው አይ በቃ የቀረበው ማስረጃ ከበቂ በላይ ነው አሳምኖኛል ነው ማለት ያለበት ወደ ወንጀል ግን ስንመጣ በትክክል ወንጀሉን ስለመፈጸሙ ያለ አንዳች ከጥርጣሬ በላይ ማስረዳት ግዴታ አለበት ይላል ስለዚህ ከማስረጃ ምዘና አንፃር ይሄ ነው ማለት ነው ሌላው የፍታብሔር ህግ ዋና አላማው ተጎጂን በተቻለ አቅም እንዲካስ ማድረግ ሲሆን የወንጀል ህግ ደግሞ የማህበረሰቡን ሰላምና ደህንነት ምን ማድረግ ነው ማስጠበቅ ነው በፍታብሔር ህግ ላይ ካሳ ነው በቃ ተጎዳህ አሁን ውልህ ተቋረጠ አሁን ስለዚህ ሁለታችሁም ወደ ቀደመው ቦታችሁ ተመለሱ አንተ ደግሞ ለደረሰብህ ጉዳት ይሄን ያህል ካሳ ወይም ደግሞ ኪሳራ ክፈል ነው አለ ወደ ወንጀል ግን ስንመጣ ማህበረሰቡን ምን ማድረግ ነው የማህበረሰቡን ሰላምና ደህንነት ማስከበር ነው አንተን በመቅጣቴ ወንጀለኛ ሆነ ተገኝተ አንተን በመቅጣቴ ተመሳሳይ የወንጀል ድርጊት ውስጥ ሊሳተፉ የነበሩ ሰዎችን ምን ማድረግ ወደዚያ ነገር ውስጥ እንዳይገቡ ማስተማር ድርጊት ውስጥ ገብቶ የነበረው ደግሞ ከስራት ሲወጣ ወይም ከቅጣቱ ሲወጣ ዳግም ወደዚያ ነገር ውስጥ እንዳይገባ ማድረግ ትልቁ ኃላፊነት ነው ማለት ነው የውሳኔው አፈጻጸም ሲታይ በወንጀል ክርክር ላይ ውሳኔውን የሚያስፈጽመው መንግስት ነው በፍታብሔር ደግሞ ራሱ ባለመብቱ ነው ማለት ነው የፍታብሔር ህግና አስተዳደር ህግን በተመለከተ አስተዳደር ህግ የአስተዳደር አካላት ስላላቸው ስልጣን ተግባርና ኃላፊነት የሚያጠና ሲሆን ስልጣንን በመገልገል ሂደት ተፈጻሚ የሚሆኑ ደንቦችን ስነ ስርዓቶችንና መርሆችን የሚያስቀምጥ እንዲሁም የስልጣን መቆጣጠሪያ ስልቶችን የሚያጠና የህግ ዘርፍ በመሆኑ ከፍታብሔር ህግ የተለየ ነው የፍታብሔር ህግ መብትና ግዴታ ነው ያለው እዚህ ጋር ግን ያስተዳደር ህግ ጋር ግን ስንመጣ ባለስልጣኑን መቆጣጠር ነው ከተሰጠህ ኃላፊነትና ስልጣን ውጪ ምን ማድረግ አትችልም ማለፍ አትችልም የሚለውን ነገር መቆጣጠሪያ ነው ልክኛን ማለት ነው እዚህ ያላችሁ የመምሪያ ኃላፊዎችን መቆጣጠሪያ ማሽን ነው ማለት ነው ያስተዳደር ህግ ከሊቃነ ጳጳሳቱ ጀምሮ እስከ ታች ያለው የመዋቅር አንተ ስራህ ይሄ ነው ከተባለ በኋላ ከዚህ ስራ አልፈ መሄድ አትችልም ነው ወደ ሌላው ኃላፊነት ውስጥ መግባት የለብህም እሚል ነው ሌላው የፍታብሔር ህግ ግለሰባዊ ግንኙነቱን ወይም ፕራይቬት ማተርስን የሚመለከት ሲሆን የአስተዳደር ህግ ደግሞ በዋናነት የመንግስት አስተዳደር ስልጣንን ወይም ደግሞ እኛ ወደ ቤተክርስቲያን ስንመለከት ደግሞ በውስጥ ያለው የአስተዳደር ስልጣንና ወሰንን የተመለከተ ነው ማለት ነው አሁን እንግዲህ እነዚህ መሰረታዊ ነገሮችን አየን ብዙ ጊዜ የህግ የበላይነት ይከበር የህግ የበላይነት ይከበር ቤተክርስቲያን መብትና ጥቅሟን አጣች ምዕመናን ተጎዱ እንዲህ አሉ ሲባል የህግ የበላይነት ምንድነው የህግ የበላይነት ምንድነው ትርጉሙ መሰረቱ ምንድነው የሚለውን እንመልከት እስቲ
بيزات يجي ولا ينت معنا زي قوتشنا النرسون المياسترات دراتشو لج متازز على الباتشو معناته بيزات يجي ولا ينت سنن بالا سلطانات المياسترات درون أكالات كهجة أوتشو كهجة ترقواميو النادر مو كهجة أسفلت ساميو النزي سوستو أكالات من مادرك على الباتشو لج متازز على الباتشو ما بتناقديت أشون باقبابو ليوتو يقبلنا يجي ولا ينت يكبر معناته سلازي بوليس هج أسفلت ساميو سلازي بهج يتطالبت بتلاي due process of law procedure روتشن سايكتر متول ياسرين ليدبر دبن أكالايت قاد ليادر سبني عايشيل نزينو يهج ولا ينت يكبرين من اللو سلازي يتسات أن بهج يتسات أن على في النت من على دركم يتكبر كايد اللهم مالتنا ممجد إن ياسشيلن الدليل فترة لنا على مالتنا يهج ولا ينت يمكواكم سوستنا قروتشالو عندناه هج قوي النت نو ولا تناه ديمقراطية الناس هواي مبتوش ناتشو يهج ولا ينت هج قوي النت نو سنر ይዘቱ ሳይሆን ለምሳሌ አንድ ህግ በመንግስት የወጣ መሆኑን የሚያሳዩ ገጽታዎችን ያዝ በመንግስት የወጣ ነው ብለን እንድናስም ማለት ነው የህግ የበላይነት ማለት በህግ የወጡን ለህግ ተገዢ መሆን ማለት ነው ብለን አልቀደም ስለዚህ በህግ የወጡ የሚያሳዩ ገጽታዎችን ያዝ ህግ በሚታተምበት ብሔራዊ ጋዜጣ መውጣት ህዝብ ሊረዳው በሚችል ሁኔታ መጻፍ ሊኖረው ይገባል አሁን እንግዲህ ትልቁ ችግራችን ያገር ምን ያህሎቻችሁ ናችሁ ህጉ በእጃችሁ ያለው አይደለም እሱ በጠቅላይ ቤተ ክህነት በቅዱስ ሲኖዶስ የወጡ ህግጋቶችን ምን ያህሎቻችሁ ገስታችኋል በይፋ ቤተ ክርስቲያን ምን አድርጋለች ታትሞ ገስታችሁ መጠቀም እንድትችሉ በታሪክ ተተርጎ የማይታወቅ ህግ ሲወጣ እዚሁ በመምሪያ በቀላጤ ደብዳቤ ይበራል ከዛ ላይ እዚሁ ነው የሚቀር የነበረው በአሁኑ ጊዜ ግን ቅዱስ ሲኖዶስ ያወጣቸው ህግጋቶች በሙሉ ታትመው በይፋ መሸጥ እንዲችሉና ምእመናንም ካህናትም የሚመለከታቸው አካላት እንዲጠቀሙ ፈቅዳለች ቤተክርስቲያን ግን ምን ያህሎቻችሁ ታቃላችሁ ምን ያህሎቻችን አውቀንና ተረድተን የቤተክርስቲያን መብትና ጥቅም ለማስከበር እየሰራን ነው የሚለው ራሳችሁን ጠይቁ ለማለት ነው ስለዚህ ህዝብ ሊረዳው በሚችል ሁኔታ መጻፍ አለበት የሚለው በጣም መሰረታዊ ነው ስለዚህ በየአካባቢው ቋንቋ ይሆናል ስለዚህ ሌሎች ቋንቋውን የማያውቁትስ የሚለው ደግሞ ምን ይሆናል ማለት ነው በአተገባበር ደረጃ ጥያቄ ነው ማለት ነው ሌላኛው ሁለተኛው ገጽታ ህጎች ከመይወጡበት መንገድ አንጻር ነው ህጎች በተመረጡና ለህዝብ ተጠሪ በሆኑ ሰዎች ሊወጡ ወይም ባልተመረጡ ሰዎች ሊደነገጉ ይችላሉ ለምንድነው ፓርላማ ነው አይደል አሁን እኛ ሀገር ባለው ቅድም ባልነው መሰረት ምንድነው የተጻፈ ህግ ወይም ሲቪል ሎው ካንትሪዎች ነን ብለናል ስለዚህ ይሄንን ደግሞ ማድረግ የሚችለው ህግ ማውጣት የሚችለው በእኛ ሀገር ተግባራዊነት ላይ ወይም አተገባበር ላይ ማን ነው ፓርላማው ነው ወይም ህግ አውጪ የምንለው ነው ህግ አውጪ የምንለው ነው ሌላው ደግሞ አምባገነናዊ ስርዓት ውስጥ ያሉ አካላት ደግሞ ህግ ሊያወጡ ይችላሉ በህዝብ በተመረጠ አካል የሚወጣ ህግ የሆነ እንደሆነ ህግ የሆነ እንደሆነ ዲሞክራሲያዊ ነው እንድንል ያስችለናል ነገር ግን አምባገነን ሆኖም ህግን የሚያወጣ የሆነ እንደሆነ ግን ምንድነው የሚባለው ማለት የህግ የበላይነት ሳይሆን በህግ መግዛት ነው የሚሆነው ማለት ሩል ኦፍ ሎው እና ሩል ኦፍ ሜን የምንለው ሩል ኦፍ ሎው በህግ መግዛት ነው ሩል ኦፍ ሎው ምንድነው ህግና ስርዓትን መሰረት ያደረገ ምን ነው ሩል ኦፍ ሎው ማለት ደግሞ ህግ አለ ነገር ግን በግለሰቦቹ የበላይነት ነው ህጉ የሚተገበረው ማለት ነው ህጉ የሚተገበረው ማለት ሶስተኛውና የመጨረሻው ገጽታን በተመለከተ አንገብጋቢው ነጥብ የህግ የበላይነት የሰብአዊ መብት መከበርን መፈለጉ ነው የህግ የበላይነት በዋንኛነት የሰብአዊ መብትን ያከበረ ነው ወይስ አይደለም የሚለውን ነገር ማየት አለብን እዚህም ላይ የሲቪልና የፖለቲካ መብቶችን በተመለከተ እንዲሁም ኢኮኖሚያዊና ማህበራዊ ፈርስት ጄነሬሽን ሰከንድ ጄነሬሽንና ሰርድ ጄነሬሽን ራይት የምንላቸው አሉ ስለዚህ ይሄ ኢንዲቪዲዩዋል ራይት እና ኮሌክቲቭ ራይትን ብለን እንመጣለን ማለት ነው እንመጣለን ሶ ለህግ የበላይነት የሚያስፈልጉ ሁኔታዎች ምንድናቸው አሁን ለህግ የበላይነት የሚያስፈልጉ ሁኔታዎች ምንድነው ስነ አንደኛው ህገ መንግስታዊነት ነው ህገ መንግስት የህግ ስርዓቱን መሰረታዊ አወቃቀር ድንጋጌዎችና ማነትኛውን ስልጣን እንዴት መተግበር እንዳለበት በግልጽ ማቅረብ አለበት አሁን ህገ መንግስታዊ መብት የተጣሰ ህገ መንግስቱ የህገ መንግስቱ ላይ የተቀመጡ ድንጋጌዎች በህገ መንግስቱ የተቀመጠልኝን መብት እንላለን የንብረት ጉዳይንም በተመለከተ አላም ደም የምስትና ባል ጉዳይንም በተመለከተ የውል መሰረትንም መሰረት ያደረገ ጉዳይ ሲነሳ አብዛኛው ሰው ሐሳብ ሲሰጥ ህገ መንግስቱ ይከበርልኝ ይላል
هجا منجستو بوان من يانا تمين ملكة تاتشو من دنو يهج سرعاتون مسرطاي مواكر parliamentary نو presidential نو من دنو ميلوتون يهازه نو مالتون عوك عكارن يهازه نو دنقاقيو جنا ما نتن يهون سلطان متاقبر اندال لبتولو دي درقنا ديموكراسيا وينا سباوي مبتو جي من دلاتشوون بوان من يانا تاقفو يهازه يهج يسم من نسند هجا منجستن لالن مالتون ليلو لهج የበላይነት የሚያስፈልጉ አንደኛው ህገ መንግስታዊነት ነው ብለው ሁለተኛው ለህዝብ ይፋ ማድረግ ግልጽነት ወደ ኋላ ተመልሶ አለመስራትና መረጋጋት ማለት ህጎች በሙሉ ለህዝብ ይፋ መሆን መቻል ለህዝብ ይፋ መሆን መቻል አለባቸው አሁን ወደኛ እንመጣለን የህግ የበላይነት እንደ ቤተክርስቲያን አለን ለማለት እናስከብራለን ለማለት ቤተክርስቲያን ያወጣቻቸው ህጎች ለህዝቡ ለመመኑ ለአገልጋዩ ይፋ ማድረግ አለባት ስለዚህ ህዝብ ግንኙነት መምሪያችን ሌላው ማካል የቤተክርስቲያንን ህግጋት በሶፍት ኮፒ ምን ይደረግ ይለጠፍ ማለት ነው ይለጠፍ ከዛ በኋላ ምዕመኑን መብቱን ያቃል ግዴታውን ያቃል አገልጋዩን መብቱን ያቃል ግዴታውን ያቃል ስለዚህ እኛ መጀመሪያ ለህግ የበላይነት ተገዢ መሆን መቻል አለብን እኛው ራሳችን ስለዚህ ለህግ የበላይነት መሰረታዊ ነገር ህገ መንግስታዊነት እንደኛ ቤተክርስቲያን ህገ ቤተክርስቲያን ማለት ነው ህገ መንግስታዊ ማቅር ስንል ቤተክርስቲያን ውስጥ የቤተክርስቲያናችን ህገ መንግስት ህገ ቤተክርስቲያን መሆኑን አትርሱ ህገ ቤተክርስቲያን መሆኑን አትርሱ ከዚያ ውጪ እነዚህ ህግጋቶች በሙሉ ደግሞ ለህዝብ ይፋ መደረግ አለባቸው ግልጽ መሆን አለባቸው ሌላኛው ሪትሮስፔክቲቭ ኢፌክት ወይም ደግሞ ህግ ወደ ኋላ ሄዶ መስራት እንደማይችል ማረጋገጥ አለበት ህጉ ከጸደቀበት ጊዜ ወደፊት እንጂ ወደ ኋላ ሄዶ ምን አይሆንም ኤክሰርሳይዝ ማድረግ እንደማይችል በግልጽ በድጋጌ መቀመጥ መቻል አለበት ማለት ነው ሌላው በቂ የሆነ አተገባበር እንላለን በቂ የሆነ አተገባበር ሲባል የህግ የበላይነት ሲባል መንግስታዊ ስልጣን በህግ መግራት ማለት ነው በህግ መግራት ማለት ነው ብለናል ቀደም በህግ መግራት ሁሉም መብትና ግዴታውን አውቆ በጥንቃቄ መስራትና መተግበር እንዲችል ማድረግ ሲሆን በዚህም ደግሞ ነጻ ፍርድ ቤቶችና ገለልተኛ የሆኑ ፍርድ ቤቶች ሊኖሩና ኤክሰርሳይዝ ሊያደርጉ ይገባል ማለት ነው ሌላው የፓርላማዎች ልዩ ኃላፊነት ነው ህግ የሚያወጣው አካል አሁን እየተረጎምን እንመጣለን ደግሞ በዚያው የኛንም ይያየን ስለምንመጣ የፓርላማዎች ልዩ ኃላፊነት ቼክ ኤንድ ባላንስ ነው ህግ ካወጣ በኋላ አስፈጻሚ ወይም ህግ ተርጓሚው በትክክል የወጡ ህግጋቶች እንዲተገበሩ አድርጓል ወይስ አላደረገም የሚለውን ማየት አለበት እኛ ጋር ስንመጣ ሀገረ ስብከቶች በየአመቱ ሪፖርቱን እናቀርባለን ከዛ በኋላ የገንዘብ መጠኑ በፐርሰንት ምን ያህል ስንት አስገባ የሚለው ይሰማል ከዛ መሬት የሚያንቀጠቅጥ ጭብጨባ እናደርግና ከዛ በኋላ ሪፖርት ነው ቅዱስ ሲኖዶስም ደግሞ የናንተን ሪፖርት ይመለከትና ቼክ ኤንድ ባላንስ ኃላፊነቱን መወጣት ሲኖርበት ያልፍና እውነት የቀረቡት እነዚህ ሪፖርቶች ትክክል ናቸው ወይስ አይደሉም የሚለው ልዑክ ጭምር ልኮ ማረጋገጥ ኃላፊነት አለበት ከማን ጭምሮ ከጠቅላይ ቤተ ክህነቱ ጭምር ማለት ቁጥጥር ክፍሉ ኃላፊነቱ ይሄ ነው ገንዘብን ብቻ አይደለም ምን ያህል ገባ ምን ያህል ወጣ የሚለውን አይደለም መከተል ያለበት ተቆጥሮ ተሰፍሮ የተሰጠውን ምን ያህል ምዕመን ወደ መንጋው ገባ ምን ያህሉ ደግሞ ወጣ ስታቲስቲክስ መረጃችን ይሄን በትክክል ይዟል ሲጀመር ይገርባ ቦታን ከመሸፈን ወይም ደግሞ መደብን አሸጋሽኮ ከመስቀመጥ በዘለለ ስታቲስቲክስ ዲፓርትመንታችን በእውነት የነን ስራ ይሰራል ዘመኑን በዋጀው ሁኔታ መረጃዎችን ምን ያህል አንድ አጥቢያ ውስጥ ምን ያህል ምዕመን አለ የሚለውን ምን ያህሎቻችሁ ናችሁ ከሀገረ ስብከትም ከአጥቢያም ደረጃ የምታውቁት ይሄንን ማወቅ የሚቻለው ደግሞ ምዕመናን የሀገረ ስብከት ከእድሜው 18 ዓመትና ከዚያ በላይ የሆነ ሁሉ የሰበካ ጉባኤ አባል መሆኑን ማረጋገጥ ስትችሉ ነው ምዕመናንን እንኳን አናውቅም እኮኛ በግምት የምንጠራ እኮ ሆነናል 78 ሚሊዮን ይያልን ከዛ አንዳንዱ 40 ሚሊዮን ያርጓል አንዳንዱ 40 ሚሊዮን አንዳንዱ 50 እኔ ደፍሬ 78 ይያልኩ ነው መጣራ ለምን ተጨባጭ ስታቲስቲካል ዳታ መረጃ እንኳን የሌለንን ዘመንን መዋጀት ያቃተን መጥቷል ስለዚህ ቼክ ኤንድ ባላንስ ትልቁ ኃላፊነት የማን ነው የጠቅላይ ቤተ ክህነትና የቅዱስ ሲኖዶስ ትልቁ ኃላፊነት አለ ስለዚህ በርግጠኝነት ከዚህ ስልጠና በኋላ ጠቅላይ ቤተ ክህነቱም ቅዱስ ሲኖዶስም ሪፖርት ስታቀርቡ አጨብጭቦም ይቀበላችሁ እንደማይሆን ተስፋ አደርጋለሁ ተፈትሾ በእውነትም መንጋውን በአግባቡ እየጠበቀ ነው አይደለም የሚባለው ዲሞሽን ጭምራለሁ ባይዘው የሰራተኞች አስተዳደር ደንባችን
በሚገርም ሁኔታ ዲሞሽን አንድ ካንድ አጥቢያ ላይ አስተዳደር እልቅናውን ተነስተው ወደ ሌላ አጥቢያ ነው አይደለ? ኢቭን በዲሲፕሊንና በበደለኝነት እንኳን ተገልጾ በፍት መንፈሳዊ አንቀጽ 5 ላይ የተጠቀሱትን ከአንቀጽ 5 ንዑስ አንቀጽ 172 ጭምር ያሉትን ስንመለከት ከሊቀ ጳጳስ ጀምሮ ማለት በበደለኝነት የቤተክርስቲያን መብትና ጥቅም ባለማስከበር በብዙ አይነት መልኩ ሲነሳ ተመልሶ ሌላ ሀገረ ስብከት ላይ አለም ደግሞ አጥቢያ ላይ ነው የሚመደበው ባለቃነት። አዲሱ ሰራተኛ መትራያ ደንብ ግን ቀጣይ ስልጣና ስትመጡ በደም የምትወስዱት ይመስለኛል። እሱ ላይ ግን ዲሞሽን ጭምራለሁ ካላፊነት ወርዶ ከደሞዝም ዝቅ ብሎ መስራት እንዲችል ይደነግጋል። ይሄ ግን መፈጸም የሚችለው በመቼ ነው? ህግ አውጪው ወይም ደግሞ ህግ ተርጎ ህግ አስፈጻሚው አካል ቼክ ኢንድ ባላንስ ሲሰራ የቀረበለት ነገር በሙሉ ዘብ አጨብጭቦ ከመቀበል ይልቅ ቼክ ማድረግ መጀመር ሲችል ማለት ነው። ሌላው የመወሰን ስልጣን ነው። አስፈጻሚው አካል የመወሰን ስልጣን አሁን እመጣለሁ። አሁን ደግሞ ቅድም ያነሳሁት ፖይንቶች አስፈጻሚው አካል መብትና ግዴታ ተሰጥቶት ነገር ግን በፍርሃት በጎጥና በተወሰነ ማንነት ምን ስለሆነ ስለተባደነ የሆነ አካል ስለተባደነ እከሌን ከነካሁት የእከሌ ቡድን ይነሳብኛል ብሎ ፈርቶ ቤተክርስቲያን አሳልፎ መስጠት የለበትም ማለት ነው። የመወሰን ስልጣን ይሄ ነው። በጎጥና በቡድን የተከፋፈለውን መስመር ማስያዝ ማለት ነው። የቤተክርስቲያንን ህልውናና ለእልና እንጂ የግለሰቦችን ጥቅምን መሰረት ያደረገ አይደለም ማለት ነው። ህዝቡም እየነቃ ነው ባይዘው ወይ ይቅርታ አርጉልኝ ህዝቡም እየነቃ ነው። እናንተን አመራሮችን ማጠየቅ እየጀመረ ነው። ከዚህ ቀደም እሺ ብሎ ያደመጣችሁ ሊሆን ይችላል። አሁን ግን መከራው ራሱ ምን አድርጎታል? መከራው እያስተማረው ነው። ለማወቅ የበለጠ እየተጋ ነው ማህበራዊ ሚዲያው ሌሎች አማራጮች። ስለዚህ አንድ ስቴፕ ቀድመን መገኘት አለባችሁ ማለት ነው። ኃላፊነት ስልጣን የተሰጣችሁ አካል ከህዝቡ አንድ ስቴፕ እየቀደማችሁ ለማገልገል ራሳችንን ዝግጁ ማድረግ አለብን። የመወሰን ስልጣን ማለት ይሄ ነው። ሌላው የስልጣን ክፍፍል ነው። የተሰጠንን ኃላፊነት ጠንቅቀን እንወቅ። አንዱ ወደ አንዱ መግባት ሳይሆን የተሰጠንን ለምሳሌ አለ የጻፊ ሚና በእኛ ቤተክርስቲያን ምንድነው? በቃል አዋዲው ላይ ቀጣሪ ነው። አሁን ግን ቀጣሪ ካለቃው በላይ ወይም ከሀገረ ስብከቱ በላይ ቀጣሪ ፈላጭ ወራጅ ጻፊ ነው። ገንዘብ ያዥ ነው። ቁጥጥር ነው። አለቃው አንዳንድ ደብሮች ላይ ፍጹም መብት የለውም ሁላ። ግን ይበቃል ከዚህ በኋላ። ይሄንን ካወቃችሁ በኋላ ነገ ወደ ተግባር ሲመጣ እንዴ ምናምን የሚባል ነገር የለም። ሜቢ በምን ሊሆን ይችላል? የተሻለ ብዙ ገንዘብ ከተከፈለ ሊሆን ይችላል። ያኛው የጻፊ ቦታ መደብ የተገኘው በልዩ ሁኔታ ማለት ነው። ግን በህግ ያልተሰጠን ስልጣን የስልጣን ክፍፍል ከተደረገው በላይ መተግበርና መምራት አትችልም። አንተ የሰጠው ውሳኔ ምን አይሆንም? ተግባራዊ አይሆንም። ማወቅ መቻል አለብን ማለት ነው። ስለዚህ በህግ ላይ በግልጽ የተሰጠን መብት ጠንቅቀን አውቀን ቤተክርስቲያንን እናሻገር። በቃ አለቀ። ይሄ ነው ጥያቄው። ሌላ ነገር የለውም። ኃላፊነቱ ይሄ ነው። ሌላው ህግ ተርጓሚና ለምሳሌ መንፈሳዊ ፍርድ ቤት አለን። በእውነት መንፈሳዊ ፍርድ ቤት ላይ የሚቀመጡ ዳኞች የሚሾሙ ዳኞች ዲሞሽን አይመስልም? እንዴ ዲሞሽን ነው የሚመስለው። በእውነት የህግ ዕውቀት ኖሮን በእውነት ፍትህና ዳኝነትን ተረርተን አውቀነው የሚዳኙትን ነው እናስቀምጣው ወይንስ እንደው አንተን እዚህ ጋር መሸሸጊያ በቃ ሂድልኝ ከዚህ ከፊቴ ብሎ መደበቂያ ነው? ስለዚህ ህግ ተርጓሚውን አቅም መፍጠር መቻል አለብን። ለዚህ ነው ምን የሚሆነው ማለት ነው። የወሰነው ውሳኔ እታች ያለው መዋቅር የማያስፈጽምለትና የማይፈጽመው የመንፈሳዊ ፍርድ ቤት ዳኝነት የተሰጠ ዳኝነት በእውነት ምን ያህሎቻችሁ ናችሁ እንደ ፍርድ ቤት ውሳኔ አርጋችሁ ቆጥራችሁ ለተግባራዊነቱ የምትተጉ ምን ያህሎቻችሁ ናችሁ? እንወቅ። አንወሻሽ። ቤተክርስቲያንን እናሻገር ብለን እስካሰብን ድረስ እውነቷን እውነት፣ ነጩን ነጭ፣ ጥቁሩን ጥቁር ብለን ማለፍ መቻል አለብን። አንወሻሽ። በየሀገረ ስብከቱ መንፈሳዊ ፍርድ ቤት ተበካጉ ወይም እንዲህ አይነት ስራዎችን የመስራት ሙሉ ኃላፊነት አለበት። ግን
የግባኝ ሰሚ መንፈሳዊ ፍርድ ቤት ብቻ ነው እና አዲስ አበባ ላይ ያለው መንፈሳዊ ፍርድ ቤት ብቻ ነው አሁን ላይ አክቲቭሊ እንደ መዋቅር እንኳን የተቀመጠ። እግዚአብሔር ቢፈቅድና ቢወድ ደግሞ በብፁዓን አባቶች በቅዱስ ሲኖዶሱ ጸድቆ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ፍርድ ቤት ማቋቋሚያ ረቂቅ አዋጅ ወጥቷል። አምና በነበረብን ፈተና ምክንያት ወደ ህግ ወደ ዓለማዊ ህግ አስፈጻሚው አካል ሄዶ እንዳይጸድቅ ምክንያት ሆነብን እንጂ ቢጸድቅ ኖሮ ይሄን ሁሉ መከራዎቻችንና ችግሮቻችን መቅረፍ ያስችል ነበር ማለት ነው። ስለዚህ መንፈሳዊ ፍርድ ቤቱ ተርጓሚ ነው። ጠቅላይ ቤተ ክህነቱና አስተዳደር መምሪያው በሁሉ በየመዋቅሩ ያለው ምንድነው? ህግ አስፈጻሚ ነው። ህግ ተርጓሚ ህግ አውጪው ደግሞ ቅዱስ ሲኖዶስ ነው። ስለዚህ የስልጣን ክፍፍሎቻችን ጠንቅቀን እንወቅ። ከዚያ ደግሞ እየወረደ አለቃው ጸሐፊው ምን ይያልን ስንመጣ ሊቀ ጳጳሱ ቅዱስ ፓትርያርኩ ይያልን ደግሞ ወደ ላይ ስንመጣ የተሰጠንን ኃላፊነት ጠንቅቀን እንወቅ። ካለፈኝነታችን ዘለን ስንል ምእመኑ አገልጋዩ ካህኑ መጠየቅ ይጀምራል ማለት ነው። ይሄንን እንድታውቁት ነው የህግ ግንዛቤው ያስፈልገው ማለት ነው። ፍርድ ቤቶችን አውርተናል። አሁን እንግዲህ ዳኝነት ልትሰጡ ነው። አስፈጻሚ ስትሆኑ አስተዳደራዊ በደል ደርሶብኛል ብሎ አንድ ሰው ሲመጣ ዳኝነት ልትሰጡ ነው። ፍትህ ልትሰጡ ነው። ይህንን ስታደርጉ ምንን መሰረት አድርጋችሁ ነው? ማስረጃን መሰረት አድርጋችሁ ነው። ስለዚህ የማስረጃ ህግ መሰረታዊ ሐሳቦች ምንድናቸው? ማስረጃ ህግ ምንድነው ስንል ማስረጃ በአንድ ወገን የተሰነዘረ ጉዳይ በሌላው በመካዱ ኢሹ ጭብጥ አወጣን ማለት ነው። እከሌ ውል አለኝ ይላል፣ ሌላኛው ወገን ውል የለኝም አላውቀውም ይላል። እከሌ ከስራ አባረሩኛል ስል አይ እኔ ከስራ አላባረርኩም ይልና ከስራ ባባረረውም ግን ይህን ድርጊት ስለፈጸመ ነው እንልና በምን እናረጋግጣለን? በማስረጃ በነጠረ እውነት ላይ አረጋግጠን ፍትህ መስጠት እንችላለን ማለት ነው። ስለዚህ ጉዳዩ ስለመኖሩ ወይም አለመኖሩ የሚያስረዱ ፍሬ ነገሩን ለማረጋገጥ የሚረዳ ማሳያ ሲሆን የተከሳሽ የእምነት ቃልን አከራካሪውን ጉዳይ በመቀበል በሌላ ጊዜ የተሰጠ ማረጋገጫን በዳኛ ህሊና ግምት የሚወሰድባቸው ፍሬ ነገሮችን በህግ የሚወሰዱ የህሊና ግምቶችን እንዲሁም ፍርድ ቤቱ ለዳኝነት ስራው ሂደት የሚነሳባቸውን ፍሬ ነገሮች የሚያካትት ነው። ማስረጃ የህግ ፍሬ ነገርና ፋክቹዋል ፍሬ ነገር የምንላቸው ነገሮች አሉ። አሁን እያወራን ያለነው ፋክቹዋል እውነታን መሰረት ያደረገ አከራካሪውን ጉዳይ በመቀበል አድሚሰብል ነው ወይስ ነን አድሚሰብል ነው ይያልን ለይተን በኃይል ድርጊት የተገኘ ማስረጃ ነው ወይስ አይደለም። ለምሳሌ ያለ እታች ያለው አለቃውን ፈርቶ አንዳንድ ጊዜ መዋቅርን ባልጠበቀ ሁኔታ ቀጥታ ለቋሚ ሲኖዶስም ጠቅላይ ቤተ ክህነቱን ሳይነካ ለቋሚ ሲኖዶስ አቤቱታ ታቀርባላችሁ አንዳንዶቻችንም ማለት ለምን ፍትህ አይሰጠኝም? እሱም በዚህ ጉዳይ ላይ ጥቅም አለበት፣ ግንኙነት አለው፣ ሰንሰለት አለው፣ በጎጥ በቡድን ተደራጅቶ መስመር ስላለው መብቴን አያስከብርልኝ ብሎ ስለሚፈራ ማለት ይዘልና ይመጣል። ሌላውም ደግሞ ቋሚ ሲኖዶስ ላይ ወይም እንትን ጠቅላይ ቤተ ክህነት ላይ የኔ ሰው ስላለ እሱ ጉዳይን ያይልኛል ብለን እንመጣለን። መዋቅራዊ ሰንሰለትን እየጣስን የቤተ ክርስቲያንን ህግና ስርዓትን የምናፋልስ ብዙዎቻችን አለ። ምንም እንኳን ፍትህና ርትዕ ይሰጠኛል ብለን እንኳን ባናስብ መዋቅሯን ግን ማክበር መቻል አለብን። መጨረሳል። ምክንያቱም ከላይ ስትመጣ ወደ አታች ይመለስልሃል ጉዳይ። ስለዚህ ማስረጃ እነዚህን አንጥሮ የቀረበ መሆን ይገባዋል ማለት ነው። ስለዚህ ማስረጃው ተቀባይነት ወይም ውድቅ የሚደረገው እንደዚሁም ሊሰጠው የሚገባው ክብደት የሚመዘነው በህግ አግባብ ነው። አሁን ነው እዚህ ጋር የምናየው። ቤተክርስቲያን እናሻግርም ብለን ካሰብን ከልብ እናሻግር የሚለውን ነገር ለመመልከተው። ስለዚህ ማስረጃ ተቀባይነት አድሚሰብልና አድሚሰብል የሆኑ ማስረጃዎች አሉ፣ በኃይል ድርጊት የተገኙ ምናምን፣ እሱ ለጊዜው እንትን አይልም። ግን ወደፊት በእውነትና ስለ እውነት የምትሰሩ ከሆነ የሚያጋጥማችሁን ፈተና ልንገራችሁ። እውነታዊ ስራ ስትሰሩ፣ ትክክለኛ ስራ ስትሰሩ በፖሊስ ትያዛላችሁ። ስትያዙ መሰረታዊውን መብቶቻችሁን ማወቅ አለባችሁ። ለፍልፉለት እንደፈለጋችሁ፣ በቃ አድርጌያለሁ ፈጽሜያለሁ በሉ። ነገር ግን ችሎት ስትቀርቡ ያንን የተናገርኩት ምን ሆኜ ነው? ተገድጄና ምን ሆኜ ተደብድቤ ነው በሉ። አለቀቸው። ኢንአድሚሲብል ፋክት እንለዋለን፣ ኢንአድሚሲብል ኤቪደንስ እንለዋለን ማለት ችሎት ሲቀርብ አይጠበቅ አለቀ። አይደለም እሱ ለፖሊስ የሰጣችሁትና የፈረማችሁት ቃል ችሎት ስትቀርቡ ምን አይሆንም፣ እናንተ ላይ እንደ ማስረጃ አይቆጠርም። ቢኮዝ አምና ላይ ብዙ መከራ የደረሰባቸው አባቶቻችን አሉ። ይሄንን ደግሞ እውነት በደል ሲደርስባችሁ አድርጉ። ቤተክርስቲያንን ለመሸጥ ግን አታድርጉት።
እውነት በደል ሲደርስባችሁና በእውነት ስትገፉ ይሄንን እውነት ተቀበሉ። ያው ህሊናችንም ረፍት አይሰጠንም። ያው የውሸት ከሆነ እኮ ህሊናችንም ረፍት አይሰጠንም። ለጊዜው ረፍት ቢሰጠንም ግን ስንተኛ አስተኛን። ስለዚህ ይሄ ነው አባቴ። ሌላው የማስረጃ ህግ አላማ ምንድነው ሲባል አላማው ለጭብጡ አግባብነት ያላቸውን ነገሮች ለፍርድ ቤቱ በማሳየት እውነቱን ማንጠርና ለሞግቱ ትክክለኛ ፍርድ እንዲሰጥ ማመቻቸት። ሀደራችሁ ልበላችሁ። አሁን እንግዲህ ይሄንን ከሰማችሁ በኋላ ኢሚዲየትሊ የመጀመሪያው ስራችሁ የሚሆነው በእርግጠኝነት 13 14 እስከ 15 የሚሆኑ አገረ ስብከቶች የህግ ባለሙያዎችን አዋቅራችሁ እንደላካችሁ መረጃ አለ። ቀሪዎቻችሁ ግን እንደሄዳችሁ ባካችሁ ለማጽናችሁ እንደሄዳችሁ መጀመሪያ ማድረግ ያለባችሁ ይሄንን ነው። አለ በየሀገረ ስብከቱ የህግ ባለም የህግ ክፍል ኃላፊ አለ። ግን የህግ ክፍል ኃላፊ በእውነት የህግ እውቀት ያለው ነው ወይስ ልክ እንደ መንፈሳዊ ፍርድ ቤቱ ቦታ መሸሸጊያ ነው የምናረገው? ገልጫለሁ። ስለዚህ ሁላችሁም እንደዚህ ነው ኤክሰርሳይዝ ማድረግ ያለ። የሥራ መብት፣ ትምህርት የማግኘት መብት፣ የጤና መብት፣ ደረጃውን የጠበቀ ኑሮ የመኖር መብት ሰዎች በግላቸው ሊከበሩላችሁ የሚገቡ መብቶች ናቸው። ይሄ ፈርስት ጄነሬሽን ራይት እንለዋ። ሰከንድ ጄነሬሽን ራይት ንጽህናውን በጠበቀ አካባቢ የመኖር መብት፣ የባህላዊ ፖለቲካል እና የኢኮኖሚያዊ እድገት መብት ሰዎች በአንድ ማህበረሰብ ውስጥ በመኖራቸው እንደ ማህበረሰብ አባል ሊያገኛቸው የሚችሉ መብቶች ናቸው። ድምጽ የመስጠት፣ የመምረጥ፣ የመመረጥ እነዚህ አካባቢን ለምሳሌ ጤናውን የጠበቀ አካባቢ የመኖር መብት አለምሳሌ በቅርብ ሰንታችሁ እንደሆነ የኛ ልጆች የቤተክርስቲያን አገልጋይ የሆኑ ልጆች ቆም ለአካባቢ የሚል ድርጅት አቋቁሞ መንግስትን እየከሰሱ ያሯሯጡት ነው። ምን አርገው ቄራ አካባቢ ለምሳሌ ብዙ ሽታ አለ አይደለ? በጤናችን ላይ ሁሉ እክል ይፈጥርብናል አይደለ? አዋሳ ላይ እዚህ አዲስ አበባ ላይ ክስ መስሎት በፍርድ ቤት አስወስነዋል የኛ ልጆች ማለት ነው። እንዴት እንደምኮራባቸው። ስለዚህ የጤና መብት ጭምር የሚከበረው ኮሌክቲቭ ራይት ነው ማለት ነው፣ ግሩፕ ራይት ነው። ስለዚህ እዚያ ላይ እየፈጠርክ ያለውን ነገር ልታቆም ይገባል የሚል ማለት ነው። ሌላው ደረጃውን ሌላው ደግሞ ባህላዊና ፖለቲካዊ ኢኮኖሚያዊ ለምሳሌ መንግስት መንገድ የመስራት፣ ትምህርት ቤት የመገንባት፣ ጤና ኬላ የመገንባት እነዚህ ግዴታዎች አሉ። እነዚህ ሀብቶችን ደግሞ የመጠቀም ምንድነው የጋራ ኮሌክቲቭ ራይት ወይም ግሩፕ ራይት የምንለው ነው ማለት ነው። ሰብአዊ መብቶች ከሌሎች መብቶች የሚለያቸው ወይም የሚከተሉት ባህሪያት ናቸው። አንደኛው ተፈጥሯዊ ነው። ቀደም ብያችኋለሁ የሚሰጥ መንግስት የሚሰጠውና የሚከለክለው አለም አይደለም። ባይ ዲፎልት ምንድነው ማለት ነው የተሰጠ ባይ ዲፎልት የተሰጠ ተፈጥሯዊ ኢንሄረንት የሆነ ልንወስደው ቴካዌይ ልናደርገው የማንችለው መብት ነው። ሁለተኛው የማይገፈፍ ወይም የማይገረሰስ ኢንአሌይነብል የምንለው መብት ነው። ከሰው ልጅ ተፈጥሮ የተቆራኘ በመሆኑ ከማንም ሰው ላይ ሊገፈፍ ወይም ሊገረሰስ አይችልም። የማይነጣጠሉ መብቶች ናቸው። ይህ ማለት በሰብአዊ መብቶች ውስጥ ተዘርዝረው የሚገኙ ሁሉም መብቶች በአንድነት መከበርና እውቅና ማግኘት አለባቸው። ስለዚህ የመኖር መብት ከማብራት መብት ጋር አብሮ ይሄዳል፣ ከመንቀሳቀስ መብት ጋር አብሮ ይሄዳል። ስለዚህ እነዚህ መብቶች ሁሉ ኢንአሌይነብል ናቸው። እርስ በርሳቸው የማይነጣጠሉም በተጨማሪም ደግሞ ኢንዲቪዚብል ናቸው፣ በተጨማሪም ደግሞ ኢንአሌይነብል ናቸው የሚለውን ነገር እንመለከታለን። ሌላው ዓለም አቀፋዊ ናቸው። ለኔ የተሰጠኝ መብት እዚያ ገጠር ውስጥ ላለው ሰው እኩል ተግባራዊ ይሆናል። ገጠር ውስጥ ላለው የአሜሪካ ጫፍ ላይ ሰለጠነ ለምንለው ዌስተርኖችም ኢስተርኖችም እኩል የኔ ያያሌው መብት እኩል ነው፣ ዓለም አቀፋዊ ስለሆነ ሰው በመሆናችን ብቻ የተሰጠን ስለሆነ ማለት ነው። ስለዚህ ዘር፣ ጾታ፣ ሀብትን መሰረት አድርጎ ልዩነት የማይደረግበት ነው። ሌላው ሀገራት ለሰብአዊ መብቶች ተፈጻሚነት ያለባቸው ግዴታ እንግዲህ አምና አሁን ደግሞ አንድ ታሪክ ላምጣላችሁ። አምና መንግስትን ከሰን ነበር ታስታውሳላችሁ አይደል? መንግስትን ከሰን ለጊዜው ቤተክርስቲያን ላይ እየደረሰባት ያለውን ነገር ታግዶ እንዲቆይ ህገወጥ ተግባር ላይ የነበሩ ሰዎች ከህገወጥ ድርጊታቸው እንዲታቀቡ እና መሰል የሆኑ ነገሮችን መንግስትንም ጭምር ከሰል ያሳገድነው ነገር አለ። ከየት የመነጩ ይመስላችኋል? ያንን ክስ የመሰረት ነው ከዚህ መሰረት ነው። አንደኛ ሰብአዊ መብቶችን የማክበር ግዴታ አለበት መንግስት። ስለዚህ ሰብአዊ መብቶችን የማክበር ግዴታ ኖሮብ ይሄንን መብት ምን አላደረክም አልተወጣ ይሄንን ግዴታ አልተወጣም ነው የመጀመሪያ ክሳች። በህይወት የመኖር መብት፣ የአካል ደህንነት መብት፣ ሃይማኖታችንን በነጻነት የማክበር
በሃይማኖታችን የመገልገል መብታችንን የማክበር ግዴታ ነበረብ ይሄንን አላከበርክም ቀጥታ ቤተክርስቲያናችን ውስጥ መጥተ መሳሪያ ደግነ ሃይማኖታችን እንዳንከውን ችግሮና ገለህናል ያካል ጉዳት ፈጽመህብናል በድለህናል ብለን እየከሰሰው ስለዚህ የሰባዊ መብቶችን በተመለከተ ሀገራት ያላቸው ግዴታን በተመለከተ የመጀመሪያው ሰባዊ መብቶችን የማክበር ግዴታ ወይም obligation to respect ማለት ነው obligation to respect ነው ሌላው በሰባዊ መብቶች ተጠቃሚነት ላይ ጣልቃ ከመግባት መቆጠብ refrain from interfering with the enjoyment of the right ነው በጣም ደስ የሚለኝ ቃል ነው ይሄ ባይዘው ሁላችሁም ማወቅ ያለባችሁ እነዚህ ነጥቦች የትም ቦታ ስትሄዱ ማወቅ አለባችሁ በቃ የትም ቦታ ስትሞግቱ መንግስትን ስትሞግቱ በአንኛነት መሞገቻ ነጥቦቻችሁ እነዚህ ናቸው እነዚህን ካላወቃችሁ አትሞግቱ ዝም ብሉ እነዚህን መሰረታዊ ነገሮች ካላወቃችሁ ዝም ብሉ ለምን በሰባዊ መብቶች ተጠቃሚነት ላይ ጣልቃ ከመግባት መቆጠብ ምን ማለት ነው ሃይማኖትን በነጻነት የማገልገል በእኔ ሃይማኖት ላይ ገብተ ይሄን አድርግ ይሄን አታድርግ ልትለኝ አይገባም ማለት ነው ይሄ አይገባም ቤተክርስቲያን ውስጥ ገብቶ እከሌ ውጣ እከሌ ግባ ሊል አይገባም ቤተክርስቲያን ከቅጥሯ ጀምሮ ራሱ ሳስፈቀድና ፈቃድ ሳይሰጠው መግባት አይችልም መንግስት ሪፍሬን ይማድረግ ለምን ቤተክርስቲያን ቅጥሯ ሃይማኖታዊ ስርዓቷን መከወኛ ወይም ማኒፌስቴሽን ኦፍ ሪሊጂን የምትከውንበት ነው ስለዚህ ዝም ብሎ መግባት አይችልም ዝም ብሎ መግባት አይችልም ስለዚህ ሪፍሬን ፍሮም ኢንተርፌሪንግ ዊዝ ዘ ኢንጆይመንት ኦፍ ዘ ራይት የም ያለኝም አንዳንዱ እንደምታውቁት ቤተ መቅደስ ውስጥ ገብቶ ነው አይደለ ጎትቶ የሚያወጣ የነበረው ይሄንን መብት ምን አድርጓል ይሄንን ኃላፊነቱን ተላልፈዋል ብለን ነው ሁለተኛው ክሳችን የነበረው ሌላው ሰባዊ መብቶችን የመጠበቅ obligation to protect ሌሎች ሰዎች በሰዎች የሰባዊ መብት ተጠቃሚነት ጣልቃ እንዳይገቡ መጠበቅ ወይም የመከላከል ግዴታ አለበት አለቀ አምና ቤተክርስቲያን ቅዱስ ሲኖዶስ ህገወጥ ኤጲስቆጶሳት ሲመትን በተመለከተ ድርጊቱ ህገወጥ ነው ብላ ምን አደረገች? ከቤተክርስቲያን ህብረት ለየቻቸው። እንግዲህ ያለውን ነባራው ሁኔታ ያወራን ስለ ቅርቡ ኤግዛምፕል እሱ ስለሆነ ነው እሺ? ሌላ አዲስ ኤግዛምፕል ብትሰጡኝ የማውቀው ታሪክ ብትሰጡኝ ደስ ይለኛል። ነገር ግን በታሪክም ደረጃ መንግስት በዚህ ልክ ተከሶ የሄደበት ጥሩ አስተማሪ የሆነ ከሰባዊ መብት ጋር የተያዘ ይሄ ስለሆነ ማለት ነው። ምንድን ነው ያደረገችው ቤተክርስቲያን? ከህብረት ለየቻቸው አውገዘቻቸው። ከዚያ እነዚያ ግለሰቦች ምን አደረጉ? እየሄዱ አጥቢያዎቿን መንበረ ጵጵስና ምን አደረጉ? ወረሩ ያዙ። ስለዚህ ሌሎች ሰዎች በሰዎች የሰባዊ መብት ተጠቃሚነት ላይ ጣልቃ እንዳይገቡ የመጠበቅ ወይም የመከላከል ግዴታ ፖሊስ ወይም መንግስት ነበረበት። ይሄንን ምን አላደረክም? አልፈጸምክ። እምትጠይቁት በእነዚህ መሰረታዊ ጉዳዮች ላይ ነው። ይዞታዬ ሃይማኖታዊ ስርዓት መከወኛ የላ ያላግባብ ገብቷል ይያልኩኝ አቤቱታ በያደባባዩ ሳቀር ጆሮ ዳባ ልበስ ብለሃል ስለዚህ ተጣለብህን ኃላፊነት ምን አረክም አልተወጣህም ይሄ ሶስተኛው ክሳችን ሁላችሁም ማወቅ ያለባችሁ ነገ ስትሞግቱ ማወቅ ያለባችሁ ማለት ሰባዊ መብቶችን ማሟላት ጫፍስ ይመጫፍስ ሰባዊ መብቶችን ማሟላት ወይም obligation to fulfill ኢኮኖሚያዊ ማህበራዊና ባህላዊ መብቶችን ተፈጻሚነት ለማረጋገጥ የሚያስፈልጉ እርምጃዎችን የመውሰድ ምንድነው ኢኮኖሚያዊ መብቶቻችንን ማህበራዊ መብቶቻችንን መንገድ የማግኘት እና ኬላ የማግኘት ሌሎች ነገሮችን የማግኘት መብት አለን ማለት ነው ሶ ከፌድሪ ህገ መንግስት አንጻር እነዚህ ግልጽ የሆኑ የኩልነት መብት ሰባዊ መብት የምንላቸው ምንድናቸው የሚለውን ስናይ የክብርና የመልካም ስም መብት ቤተክርስቲያን መልካም ስምና ክብሯን አታለች የሚል ክስም ስለነበረን ማለት ነው። በአንድ ወንጀል ድጋሚ ቅጣት ስለመከልከሉ የተያዙ የተከሰሱና በጥበቃ ስር ያሉና በፍርድ የታሰሩ ሰዎች መብት ስለዚህ አንድ ሰው ሲያዝ ሌላው የመጨረሻ ልጠረስ ነው። የመጨረሻው አንድ ሰው ስትያዙ መጀመሪያውኑ ፖሊስ ሲይዛችሁ ያው እኔም ተይዣል ነበር ግን ሲያዝ አሁን የምላችሁ መብት ግን አልነበረኝም። ስለዚህ በወረቀት ላይ ያሉ ነገሮችን ግን ልንገራችሁ። አንድ ሰው ሲያዝ ወዲያውኑ የሚይዘው ሰው እኔ የተጠረጠርኩበትና የተከሰስኩበትን ጉዳይ ወዲያውኑ የመንገር ምን አለበት? ግዴታ አለበት። ሲያዝ ማለት ነው። ሲያዝ ያንን የማወቅ ሌላው ልክ እንደተያዝኩኝ ከዚህ በኋላ የምትናገረው ማናቸውም ንግግሮች አንተ ላይ እንደማስረጃ ይቆጠራሉ ብሎ ሊነግረኝ ይገባል። የመያዣ ትእዛዝ ይዞ መውጣቱን ሊያረጋግጥ ይገባል።
እነዚህ ሶስቱም ነገሮች እስካሁን ድረስ የተያዛችሁ ሰዎች እንግዲህ መዝኑት። ሌላው ደግሞ ወዲያውኑ ጠበቃ የማግኘትና ጠበቃ የማማከር መብት አለ ይላል። ይሄ መብትም እኛ ሀገር እኔ እንኳን ጠበቆችን ከስንት ጊዜ ነው በኋላ ነው ብዙ ጠበቆች እንኳን ኖረውኝ ያገኘው ከብዙ ጊዜ በኋላ ነው ማለት ነው። ስለዚህ ቤዚካሊ እንደ መብት ግን ልናውቅ ይገባል የህይወት ያካል ደህንነትና የነጻነት መብት፣ ሌላው የግል ህይወት መከበርና የመጠበቅ፣ የሃይማኖትና የእምነት አመለካከት ነጻነት፣ በስብና ላይ ስለሚፈጸሙ ወንጀሎች እንትን ክሩልና ኢንሁማን የሆኑ ድርጊቶች፣ ይሄ በቃ ለህሊና ተቃራኒ የሆኑ ድርጊቶች እንዳይፈጸሙብኝ የመከልከል መብት አለኝ። ሌላው ኢኮኖሚያዊና ማህበራዊ መብቶች ናቸው ማለት ነው። ስለዚህ በመሆኑም ለነዚህ መብቶች ተፈጻሚነት በሁሉም የመንግስት ደረጃ ያሉ የፌደራልም ይሁን የክልል መንግስት አካላት ከፍተኛ ኃላፊነትና ግዴታ አለባቸው። በተጨማሪም ማህበረሰቡ እያንዳንዳችን እያወቅን እየተረዳን መብታችንን ለማስጠበቅ መጣር መቻል አለብን ማለት ነው። ይህ የመጨረሻው አነች ርዕሳችንና የውይይት ፖይንታችን። ስለዚህ ዛሬ ያወራነው ባይዘው ወይ እንደ ወጥ የሆነ ግንዛቤ እንዲኖራችሁ ነው። ወጥ የሆነ ግንዛቤ እንዲኖራችሁ ነው። ዋናው ፖይንታችን ግን የሚፈለገው ከዚህ በኋላ ህግ እንዲህ ነው በዚህ አይነት መልኩ ነው መብቶቻችሁ እንዲናችሁ ከተባለ በኋላ ከዚህ በኋላ ህገ ቤተክርስቲያኑ የማህበራት አስተዳደር ደንቡን ሌሎች ዝርዝር የቤተክርስቲያናችን ህጎችን በተመለከተ በዝርዝር ደግሞ ፍርድ ቤት ስትሄዱ እንዴት ራሳችሁን ክስ እንዴት ነው የምታቀርቡት፣ መልስ እንዴት ነው የምታቀርቡት፣ ክርክር እንዴት ነው የምታቀርቡት፣ የሙግት ሂደት ምን ይመስላል የሚሉትን ደግሞ በጊዜ ሲፈቀድልን እንደየሀገረ ስብከታችሁ ጠቅላላም ደግሞ እንደ ጠቅላይ ቤተ ክህነት የምናቀርብ ይሆናል። እግዚአብሔር ያክብርልኝ። ለተሰጠኝ ድል አስቀድሜ አመሰግናለሁ። በክረቱ ጋር ቀሳ ማረገማ ከሲዳማ ሀገረ ስብከት የሰው ከጉያ መደረጃ ምሪ ኃላፊ ነኝ። ማነሳቸው ሶስት ጥያቄዎች አሉ። የመጀመሪያው የዚህ ህግን በተመለከተ የቀረበው ጥናታዊ ጽሁፍ በጣም የሚያስደስትና ወደፊት ተስፋ የሚጭር በመሆኑ ሳላመሰግን አላልፍም። በመቀጠል የተነሱት በውይይቱ ላይ የተቀመጡ ነጥቦች ነበሩ። ከጠቅላይ ቤተ ክህነት እስከ ሀገረ ስብከት ድረስ ያሉ የሰራተኛንና ስራን የማገናኘት ባለሙያን የማገናኘት ሂደት ክፍተት እንዳለው አስቀምጠውት ነበርና እንደነበረው ገልጾ ማለፍ ብቻ ነው ወይስ እርምት እየተወሰደ እየተስተካከለ ያለበት ሁኔታዎች አሉ የሚል ጥያቄ ነው አንደኛው። ሁለተኛው የስልጠናው ሂደት በዚሁ ደረጃ ብቻ ተወሰነ ይቀራል ወይስ እስከ ሀገረ ስብከቱ ባለው ደረጃ የግንዛቤ የመስጠቱ ስርዓት ይቀጥላል? የሚቀጥል ከሆነ በማኑዋል የተደገፈ ለወደፊት በዚህ ሁኔታ ስልጠና ይሰጣል የሚል ነገር ቢሰጥ አብሮ ለተካፋዩም ሆነ ለወደፊት ለሚሰራው ማቅጣጫን ያሳያል ለማለት ፈልጋለሁ። ሌላው ሰባዊ መፍቶችን በተመለከተ የተነሱት በጣም ግሩም የሆኑ ወሳኝ የሆኑ ነገሮች ተነስተዋል። በቤተክርስቲያንም ሆነ በክርስቲያኖች ላይ የሰባዊ መፍት ጥሰት በየጊዜው ተከስተው ቤተክርስቲያኗም ከፍተኛ ጥረት ብፁዓን አበው በተቻለ መጠን የቤተክርስቲያን ስርዓትና ህገ መንግስቱን ጠብቀው መፍትሄ ለማስከበር ስራ እየተከናወነ ሂደቱ እየሄደ ነው ያለውና ምን ውጤት ተገኝቷል? እንደው በዚህ ሂደት ላይ ጠንክሮ ለሚሰራውም ተስፋ የሚሰጥ ይሆናልና ይሄ ነገር እንደው አመልካች ነገር ቢኖረው ለማለት ነው። እግዚአብሔር ይስጥልኝ። ሊቀ ኃላፊ አሶና ሰማይ ከቅድስት ሥላሴ ዩኒቨርሲቲ አስተዳደር ምክትል ፕሬዚደንት፣ ህግን መጠበቅ ተቋምን መጠበቅ ነው፣ ራስን መጠበቅ ነው። በቅድሚያ ለተደረገልን ብፁዕ ጠቅላይ ስራ አስኪያጅ፣ ምክትል ስራ አስኪያጅ አባታችን እና ክቡር አሰልጣኛችን ለተደረገው ለዚህ ታላቅ ስልጠና ምስጋናችንን ማቅረብ እፈልጋለሁ። ምክንያቱም እንደዚህ አይነት አጫጭር ስልጠናዎች ጭማቂዎች ናቸው፣ ልምድን የምንካፈልባቸው ስለሆኑ ማለት ነው። ወደ ሀሳቡ ስመጣ ህግን መጠበቅ ራስን መጠበቅ ነው፣ ተቋሙን መጠበቅ ነው። ህግ የሌለው ተቋም በቁሙ የሞተ ነው። ህግ የሌለበት ድርጅት እንዳለ አይቆጠርምና ቤተክርስቲያን ደግሞ የህግ መገኛ እንደሆነች ይታወቃል። ህግ መጠበቅ እንዳለብንም ይገባል። ከሚመለከተው አካል መብትን መጠበቅ ወይም ማስከበር ጥቅሙ ምንድን ነው የሚለው፣ የማይመለከተው ተደራጅቶ የሚሰጠው መብት ማለዳ ታይቶ ሲቆይ እንደሚጠፋ ጤዛ ነው።
አንዳንድ ጊዜ ያውየ ሲበዛ ደጋፊ ሲበዛ አይዞባይ ሲበዛ መብት ሰጪውን መጠየቅ ተትቶ በቡድን ውስጥ የማጓሸቅና መብት ያለውን ነገር ከጉጪ በጉልበት ተደራይቶ የማግኘት ጥረት መጨረሻው ግን ተላንት ከተላንት ወዲያ እንዳየነው ኳስ በመሬት ሲሆንና በህግ ሲመዘን ባዶን የሚቀር ስለሆነ ህግን መብትን ከባለቤቱ ማስከበሩ ጠቀሜታው ላቅ ያለ ነው። የመጨረሻው ግጋትን ማወቅ ነው። ቅድም አሰልጣኙ ብለዋል እየተነሳን ብንጠየቅ ከረንት አሁን የወጡ ህጎች ስንት ናቸው? አዲሶቹ ህጎች ስንት ናቸው? የተሻሻሉት አንቀጾች ስንት ናቸው? ጥቅሙና ጉዳቱ ተብሎ ቢጠየቅ አብዛኞቻችን ላንመለስ እንችላለን። ለምንድን ነው ይሄ? ህጉ ራሱ ሲወጣ ጥያቄም ጭምር ነው እዚህ ላይ ማቅረብ የምፈልገው። ህጉ ራሱ ሲወጣ አሳታፊነቱ ምን ያህል ነው? ተቋማትን አሳትፏል ወይ? የቤተክርስቲያኒቱ ትልልቅ ተቋማት አሉ፣ ሊቃውንት የተሰበሰቡባት፣ ራሱ ሊቃውንቶቹ አሉ፣ ደግሞ ባለድርሻ አካላት ምዕመናን አሉ። አሁን የወጡ ህጎች እነዚህን አሳታፊ አድርገው ነው ወይ የወጡት? ህግ አውጪው አካል ቅዱስ ሲኖዶስ ቢሆንም ህግ አስፈጻሚው አካል ከታች ከማስፈጸሙ በፊት የሚወጡ ህጎች ላይ ምንም እንኳን ኤክስፐርቶቹ ባለሙያዎቹ የሚያሳርጉትና ደንድመው ህጉን የሚቀርጹት ቢሆንም ግብአት ሊሆኑ የሚችሉ ወቅታዊ ለአፈጻጸም የሚረዱ መሬት ላይ ያሉ ሀሳቦችን ሰንዝረው ነበር ወይ የሚል ጥያቄ ነበር ወይ የሚለው ነገር። ወደፊትስ አዳዲስ የሚወጡ ህጎች ምዕመናኑ ጭምር ባለድርሻ ናቸው። የሚያመጡት ሀሳብ አለ ለህግ ሲቀረጽ ማለት ዘወትር ትላንትና የነበረውን ህግ ከልሶ አዳብሮ የስራ አስኪያጁ ለስራ አስኪያጅ የሊቀ ጳጳሱ ለሊቀ ጳጳስ እየሰጠ ትንሽ አረቅ አድርጎ የሚወጣ ህግ ከሆነ ግን ለአስፈጻሚዎች ወደ መሬት ሲሆን ተግባራዊ ለማድረግ አስቸጋሪ ነው። መሬት ላይ ያለው ሀቅ ሌላ ስለሆነ፣ ስለዚህ በዚህ መልኩ ግልጽነት ሊጨመርበትና አሳታፊም ሊሆን ይገባል። የመጨረሻው ጥያቄ ህጉ ተጠያቂ የሚያደርገው ሁልጊዜ ተጠያቂውን ብቻ ጠያቂው የማይጠየቅበት ህግ ሿሚውስ? ሌባ የሾመው ሌባው ብቻ አይደለም ሿሚው አይጠየቅም ወይ? ከሚካኤል አንስቶ ገብርኤል፣ ከገብርኤል አንስቶ ሚካኤል እያዘዋወረ ያኖረውና ቤተክርስቲያኒቷን ያዘረፋት አካል መጀመሪያ ስለ ጨዋነቱ፣ ስለ ታማኝነቱ፣ ስለ አስተዳደር ብቃቱ ሳያረጋግጥ ቤተክርስቲያኒቷ ላይ ያስቀመጠው አካልስ የሚጠየቅበት የህግ ማዕቀፍ እስከሌለ ድረስ ሌቦቹ ታላላቅ የሚሏቸው ደጀን ያደረጓቸውን ሿሚዎች ወይም ደግሞ መጠጊያዎች ወይም ደግሞ አስተማሪዎችን ተገን አድርገው ቤተክርስቲያኒቷን ህግ እንደሌላት የመዝረፍና የማሰቃየት ደሃውን ሊቃውንቶቿን የመርገጡ ነገር በምን ይታያል የሚል ጥያቄ ነው። አመሰግናለሁ። ኦርጋናይዜሽን ራይት የሚባለው ምን ላይ ነው የሚወቀው የሚለው ነገር በደንብ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተቋማዊ መብቷ በህግ ድንጋጌ ምን ይመስላል የሚለው ነገር በደንብ ቢብራራና እንደ ተቋምና እንደ ቡድን የምንጠይቃቸው ጥያቄዎችስ ያላቸው አንድነትና ልዩነት ምን ይመስላል የሚለው ነገር በደንብ ቢብራራ የሚል ጥያቄ ማቅረብ እፈልጋለሁ። ይህን ካልኩ በኋላ እንደ ተቋም የተቋማዊ ተልእኮ ለማስፈጸም ወይም በገዳም በመናኔ የሚኖሩ አባቶቻችን ባልታወቁ አካላት ግድያ ይፈጸምባቸዋል። እነዚህ የሚፈጸሙ ግድያዎች ከመግለጫ በዘለለ ማን ነው ለነዚህ አካላት ጠበቃ ገዝቶ ጥብቅና ቆሞ የሚከሰሰውና የሚጠይቀው አካል ተከታትሎ ወደ ህግ የሚያቀርበው አካልስ ማን ነው? ይሄ ኃላፊነት የቤተክርስቲያን ነው ወይንስ የአቃቢያን ህግ ነው? ይሄ በደንብ መለየት ያለበት ይመስለኛል። ብዙ ጊዜ ግን ከውጭ እየጠበቅ እኛ እንደ ባለቤት ሀሳቡን በደንብ አንስተን በደንብ ያንድ የቤተክርስቲያኒቱ አካል ወይንም የቤተክርስቲያኒቱ ሊቃውንት ወይንም የቤተክርስቲያኒቱ መናንያን ሲነኩ መላዋ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደተቋም እንደተነካች ወይም የእሷ መብት እንዴት እንደደፈረ የጋራ አስተሳሰብ ይዘን በደንብ እዚህ ላይ በህግም ሆነ በተለያየ መንገድ መብታቸውን ማስከበር ካልቻል ሁልጊዜ ከመግለጫ በዘለለና አንድ ቀንና ሁለት ቀን አዝኖ ከማዘል በዘለለ በዚህም የተከተለ
የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ህልውና ሊጠበቅ ይችላል ብለን እናስባለን የሚል ጥያቄ ማንሳት ፈልጋለሁ። የመጨረሻ ጥያቄ ማንሳት የምፈልገው ነገር ቅድም ወንድማችን አንድ ነገር አንስተሃል፣ ህጋዎች ህግ አስፈጻሚና ህግ ፈጻሚ ነው። እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ህጋዎቹ ህግ አስፈጻሚና ህግ ተርጓሚ ተለይቷል ብለህ ታምናለህ ወይ? አለ ወይስ እሱ አሰራር በትክክል የህግ የዚህ ሰንሰለቱን ጠብቆ ባላንስ እንደ ቼክ ይደረጋል ብለህ ታምናለህ? እሱስ ካለ ማሳያዎቹ ምንድን ናቸው? እኔ ጋር የሚመጡት ጥያቄዎች አሁን መጨረሻ ላይ የተነሱት ከተነሱት አባት የተነሱት ነው። ከቤንሻንጉልና ሶሳ ሀገረ ስብከት የሊቀ ጠበብት ቀሲስ ተሰጠኝ በኩል የተነሱ ማለት ነው። አንደኛው ተቋማዊ መብት የቡድን መብት ነው ወይስ ግላዊ መብት ነው የሚለውን ተቋም ሲባል ኦልሞስት የግለሰቦች ስብስብ ወይም ደግሞ ቡድን ነው። ስለዚህ ማህበረሰብ ማለት ነው። ስለዚህ የማህበረሰብ ጉዳይ ሲሆን ደግሞ የቡድን ጉዳይ ነው የሚሆነው። እዚህ ቡድን ስንል ደግሞ የማን ማን አለ? ኦልሞስት ትርጉም ላይ በአማርኛው ላይ ለቤተክርስቲያን ስሙ ቡድን የሚለው አይመጥናትም ታውቃላችሁ። ነገር ግን አሁን የምናነሳውና የምናወራው ፖይንት ግን ቤዚክሊ ስለምንድን ነው? ስለ ማህበረሰብ ኮንሰርን ስለሆነ ከምእመን የምእመናን ህብረት ነው ቤተክርስቲያን ሲጀምር የምእመን የካህናት የአገልጋዮች ህብረት ነው። ስለዚህ ያ ህብረት ቡድን ነው ማለት ነው። ስለዚህ ቤተክርስቲያን እንደ ቤተክርስቲያን የምትጠይቀው ኮሌክቲቭ ራይት እና እንደ ግለሰብ ደግሞ ግላዊ መብት፣ ለምሳሌ የምእመናን መብት፣ በህይወት የመኖር መብት፣ በአካል የአካል ደህንነት መብት ሲነካ የግላዊ መብትም ጭምር እየተነካ ነው ማለት ነው። ስለዚህ የግላዊ መብትም የቡድን መብትም አንድ ላይ እንደ ተቋም ትጠይቃለች ቤተክርስቲያን። ስለዚህ እነዚህ ሚክስድ ራይት የምንላቸውን ነገሮች እንደ ተቋም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አላት የሚለውን በትርጉም መያዝ ተገቢ ነው ብዬ አስባለሁ። ሌላው እንደ ተቋምና እንደ ቡድን የሚቀርቡ ጥያቄዎች ሲጀመር እንደ ተቋም የሚቀርብ ጥያቄ እንደ ቡድን የሚቀርብ ነው። ሁለቱም የተለያዩ አይደሉም፣ አንድም ስለሆኑ ማለት። ስለዚህ ተቋም ሲባል ግላዊ የግለሰቦች ስብስብ ስለሆነ ከዚህ አንጻር ነው መብትና ጥያቄዎች ኤክሰርሳይዝ የሚደረጉት። ሶ ቤተክርስቲያን መብቴ ተነካ ስትል መብቷ የሚነካው ከግለሰብ መብት ጥቅም አንጻር ጭምር። ለምሳሌ ያነሱት ከግለሰብ ለምሳሌ ብፁዓን አባቶች የመንቀሳቀስ መብታቸው ተገድቦ ከአምና ችግር ጀምሮ ሲነሳ ከሄዱበት አገልግሎት እንዲመለሱ በግዞት እንዲመለሱ ሁሉ ሲደረጉ ጥያቄው የግለሰብ መብት የመንቀሳቀስ መብት ቢሆንም በጥቅሉ ግን የማንን መብት የሚነካ ነበር ማለት ነው? የቤተ ክርስቲያን የተቋምንም መብት ምን የሚያደርግ ነው? የሚነካ ነው ማለት ነው። ስለዚህ ሚክስድ ራይቶች አሉ ማለት ነው እዚህ ጋር ስንመለከት። ስለዚህ በጥቅል የምንመለከታቸው እንዳሉ መገንዘቡ ተገቢ ነው። ሌላው እንደ ተቋም መናንያን ላይ የሚደርሱ ጥቃቶችን በተመለከተ በረከታቸው ይደርብንና እንግዲህ የምናነሳ ያለ ነው ስለ አንድ ስለ ዝቋላ አቦ ቤተክርስቲያን ብቻ ስለተፈጸመው አይደለም። ሌሎች ከዚህ ቀደም እንደሰማችሁ ደብረ ኤልያስም ላይ በተመሳሳይ መናንያን መነኩሳት ላይ የደረሰ ግልጽ የሆነ የሞት አደጋዎች ሁሉ ጭምር አሉ። ይህ ሲነሳ ግን ይሄንን ጉዳይ ተከታትሎ የማስፈጸም ኃላፊነት የማን ነው ስንል ቀድም ምን ብለናል? የፍትሐብሔርና የወንጀል ተጠያቂነትን በተመለከተ ፍትሐብሔር ግላዊ ወይም ግለሰባዊ ግንኙነትን መሰረት ያደረገ ነው። ነገር ግን ወንጀል ጉዳይን ግን ስንመለከት ማህበረሰባዊ ጉዳይ ነው ብለናል። የወንጀል ጉዳይን በዋነኛነት ኃላፊነት ወስዶ የማስፈጸም ተከታትሎ የመፈጸም ኃላፊነት ደግሞ የመንግስት ስንል ራሱን የሆነ ምን አለ? ማሽን አለ መንግስት። የጸጥታው አካል የራሱ ህግን የሚያስፈጽምበት ማሽን ነው ፖሊስ፣ አቃቢ ህግ። ግን ከኛ ምን ይጠበቃል? ጉዳዩን አቤቱታ አቅርቦ እስከ ከመከታተል ጀምሮ ባይዘወይ የሞትና የአካል ጉዳት ወንጀሎች አቤቱታ ሳይቀርብባቸው ራሱ ፖሊስ ጉዳዩን መርምሮ ፍጻሜውን መስጠት ግዴታ አለበት፣ ኃላፊነት አለበት። ግን ስለዚህ አሁን ዝቋላ ላይ የተፈጸመውን፣ ደብረ ኤልያስ ላይ የተፈጸሙ፣ ሌሎች አጥቢያ አብያተ ክርስቲያናትና ገዳማት ላይ የሚፈጸሙ ጉዳዮችን በዋነኛነት ተከታትሎ ልባት እንዲሰጥ የማድረግ ኃላፊነት ያለበት ማን ነው? ጠቅላይ ቤተ ክህነት ነው? ቅዱስ ሲኖዶስ ነው? ሀገረ ስብከት ነው ወይስ አጥቢያ ነው? መቼት የሚባል ነገር አለ? መቼና የት?
درجيتو ماشي تفتصنا يتس تفتصنا سلازي درجيت يا درجيتنا يوتيت جنينيونة بهبولاي يونجل تتأيك الناتو سلامي عمتا لو انجل تتأيك الناتو دمو درجيتو ماشي تفتصنا كتبالا كانو يتفتصنا كتبالا دمو بوتاون سلازي بوتاون هدين بمي ملكات يممرات على فينات لمسالعال بزيكو على عبو يتفتصنا ممتا ملكات يوروميا قدينو يوروميا قدينو قدينو ممر سلطان هاجر سبكتو دمو مين ملكتو زيابو تالا يكرتا بغلس برجاو سلالي ميتينو هاجر سبكتن دونا مسراك شوا سلازي ان بودا تكتاتو يمسرات سمالا في مثل مسراك شوا يتكلا بيتكنتو ايضا تكلا بيتكنتو كغدامات استدار غربتازا غدام نونا زي ميفتا مبوداوشي مني مدرى غايد يمدرى جيمكتاتا يممراتا في مثل يممرات على في النظر جن يوانجل درجيت النوتات جن يناتهم بتملك كذا تكذا طلوا يماس فتصم ريبورت يماقنا بجدية على بيت هاجر سوكت هاجر سوكت فازي كل ما تجنم على في النظر تجن نوك قدم يالله يسلط عن كفف لي على نزل يورش نجار ستمات على في النظر تجن خاطر عسك هاجر سوكت على في النظر تجن سامي وطة بيت كريستيان زمالش كدوسينو روس مال يالن يسلط عن كفف لنا يرشا كفف لنا تجن يالما وطة تقص جنتشو ودليل أكالجا يماستر ألف على في النت يعلم وقت أشجر الله بالنعيم بتكرة للتاجي قبل ليلو عندي توبات روكس تاج بيتك سعر هجاوتش يسقط عمنا ترقامي على نوي إسكا كزيك أدم كله من غيرك يجتنا برا هجاوتشم ترقامي بتج أماريم دعمو أسفت عميم كدوسينو دوس نبرة نعيركن بهجاوي تكريستيان لسوستني أجزي تشاش على هجاوي تكريستيان قطر عنده لش أسرع مستلعي تاچو كونا هج ما وقعتنا وساني مست كفتني على في النت على لوك الدوسينو دوسناو هج ما صفت سموانني على من على في النت على لبت أكلاي بيتك نتناو هج ما ترقوم سلت عندك ما على من فصاي فرد بيتنا يلنا بس تقدر قد تايلاجن قاسي جدوشان رايتجن علو من قامي سينو دوسنا كدوسينو دوس قاسي جدوشان من لا قاسي جدوشان مالت من دنا بكفيل يداني نتنا يا صفت عمي نت مين عمل إيه بعلم من أستراد الرجلين تفتح عمي سلوهن. قاسي جوديشال مين أيوت على. كدسينو دوس كسر إسكالاي درس. لمسه بيجوان يمت على تال قديون. أستراد الرجلين أستراد الرجلين أشين يايا لمزنال يوسنال. تكلاي بيتكنا تو باستراد الرجلين وساني دستنيا كارونا. لكو عمي سينو دوس هيكروان. قامي سينو دوس بوسنو قديلاي دستنيا كارونا. كدسينو دوس قاسي جوديشال من اللي هو يهمنه. بمرة درجة جن هج جماعات سلطان إن يمك قطعة أرمينا قدم من بلنا تشيكين البالانس بنا هج جماعات سلطان جن يك الدوس ينو دوسنا هج جماعات فتصام سلطان جن يلا ما نو يسفت ساميوش إنما كتاك لعبي تكناتو إسكتات إسكورة دابي تكنات دمواكر يتزرق جا يبي تكسيان هاتي مواكر هج جسفت سامي هج ترقواني دمو زير بيفكر النبي ورد بننو كتاي دمو يا من صايف الدويت ما قاق أمريكا أواجه وقت عن بدوسينو دوس تدقوا يا دمو بمنجز درجة عند شيري أفر دويتو أوك الناكا جنية منو نمالتنا يهج ترقامي يداني النتا كانوا لبي شاب دمو مني نورا مولو سلطاني نورا سلزي أهون بانلو ولش شاس رام مستلاي منو نا ببيتك سان درجة هجاوتشو هجاس فتصاميو نا هج ترقامي تلاقيتو بلاك إند وايت تكام طعم تكمل طالما لدنا، سلazi بني بقول يتناسونا جروش، ندزينا تشو، كأسرنا سرعتنا عار يتعزونا جروش، يا مهمنا نتنا قديت عملنا، يا أستاذ رئيس لهنا، بس أبى تأكل بقول، ثم اللاشة جينا لو يسوالا مسك. دمني اليوم سرعتنا عار، يا مهمنا نتنا قديت عملنا تتابعك، باستر قامي دمني نارو بكتتارو كم ساتشو. አልተማሩም ማይማሩም እኔ ራሴ ካለሁት እኔ አስተምሬ ለላ ተቆራቢ ያስፈልግ ነበር የሚለው ውነት ነው ችግርም ያስከተለው ለፈተናም ምክንያት የሆነው እንዲህ አይነቱ አሰራራችን ነው ይሄ ማለት በአካባቢው ቤተክርስቲያን ያሰለጠነቻቸው ያስተማረቻቸው የቋንቋው ተናጋሪዎች በኢትዮጵያ ምድር የሉም ማለት አይደለም ቤተክርስቲያን መልካም ወላድ እንደመሆኗ የጎጥ የጎሳ ልዩነት ሳትፈጥር ሁሉንም ታስተምራለች ወደ ዓለም ታሪካችንን ብንመለከት
እጅጋይናማ መምህራን ከኢትዮጵያ ከየትኛውም ክፍላት በልዩ ልዩ ቋንቋ የሚናገሩ ነበሩ፣ ዛሬም አሉ፣ ወደፊትም ይኖራሉ። ግን ያሰራር ችግራችን በየቦታው በተለካና በተመጠነ የማሰራጨት ወይም ደግሞ የማሰማራት ያስተዳደር ችግራችን ያመጣው ፈተና ነው። ባሉን ኮሌጆቻችን እንኳ የተማሩትን ይህንን ችግር ለመፍታት በተለይ ከሰሜኑ ይልቅ ወደ ምዕራብና ምስራቁ ደቡብ ላይ ትልቅ ትኩረት በመስጠት ድጓ ተምረሃል፣ ቅኔ ተምረሃል፣ አቋቋም ተምረሃል የሚል ጥያቄ ሳይኖር 12ኛ ብቻ ክፍል የጨረሰ ያጠናቀቀ ለመቀደስ ለማወደስ ለመማር ፈቃደኛ የሆነ ቅድስት ቤተክርስቲያን ባዘጋጃቸው መንፈሳዊ ኮሌጆች ውስጥ እንዲማሩም ጋብዛ በብዙም ይቆጠሩ ደቀ መዛሙርቱን አውጥታለች። ለኢትዮጵያ አይደለም ለሌላ የሚበቁ ችግሩ ግን ቀደም እንደተባለው ተመልሰው ወደ መጡበት መሄድ አይተሉ በተፈለገው መንገድ ሆኖ እዚህ አዲስ አበባ ላይ ብቻ በመቀመጣቸው በቁጥር እንግለጽ ብንል መግለጽ ይቻላል። በጣም በብዙ ቁጥር ይሄ ባለፈው አንድ ጥያቄ ተነስቶ ነበር። በዚህ በቤተ ክህነታችን አንድ አካባቢ ብቻ ነው ቤተ ክህነቱን የሚቆጣጠረው ሌላ እንኳ ያቀፈ አይደለም የሚል ጥያቄ ተነስቶ የተሰጠውን መልስ ታስታውሱ ይሆናል። እኩል በኩል የተወሰኑ ዝቅ የሚሉ ቢኖሩ በዋናነት እንደ ህዝብ ቆጠራም ካየን እኩል በኩል ይሄ ቤተክርስቲያን ቋንቋ ባይሆን ቤተክርስቲያን አንዲት ናት፣ ኩላዊት ናት፣ ሐዋርያዊት ናት ስንል እገሌ ያንሳል፣ ያድጋል፣ ይበልጣል፣ ብዙ ነው፣ ጥቂት ነው የሚል ቋንቋ የላትም። ሁሉም የኔ ብላ የምትኖር ናት። ግን ችግርን ችግር ሲያነሳው ደግሞ ወደ ቆጠራ ገባንና በግልጽ የታየበት ጊዜ ነበረ። አሁን ትልቁ ፈተናችን ባጭሩ ለማሰማራት አለመቻላችን። ስምሪቱን ተቀብሎ በሐዋርያዊ አገልግሎት ቢያንስ እንኳ የተወሰነ ዘመን አገልግሎ ለመመለስ ፈቃደኛ አለመሆን። እዚችው ከአዲስ አበባ ምን ሲል ተጀምሮ አንዱ ማራለሁ ይላል፣ አንዱ ምን ይላል ይላል፣ አንዱ ምን ምክንያቱ ብዙ ነው። ይህን በሰነድ ማቅረብ ይቻላል። ስለዚህ የመይመናን መብትና ግዴታ አልተጠበቀም ገና ነው። ችግሩ ግን አስተዳደራዊ ብቻ ሳይሆን ፈቃድ የጠፋበት አንተ ይህን ቋንቋ የምታውቅ እዚህ ዳ አስተምር ቢባል እንዴት ሆኖ አይሞከርም የሚል እምቢታ የሰፈነበት ስለሆነ እዚው ተቃቅፈን እንኖር በሚል ዝም ብሎ ተከባብሮ የመኖር ዘዴ ያመጣው እንጂ የሚያስተምር የተማረ ቋንቋውን የሚናገር በኢትዮጵያ ምድር ላሉት ቋንቋዎቻችን የለም ማለት አይደለም። እግዚአብሔር ይመስገን በተለያየ መልኩ ብዙ ቋንቋ ተናጋሪ ሰባክያን ተፈጥረዋል። ለዚህ እንደው እግር መንገዱን ማኅበረ ቅዱሳንንም በምሳሌነት መጥቀስ ይቻላል። በየትኛውም ቦታ ጥሩ ሰባክያንን በቋንቋው የሚያስተምሩ በማሰልጠን ያሰማራቸውን ብቻ ቤተ ክርስቲያኒቱ እንደተጠበቀ ሆና በየኮሌጆቿ ያሰለጠነቻቸው ያስተማረቻቸው። ስለዚህ ተግባር ነው፣ ወደፊት ሳንወድ በግድ እንገባበታል ለማለት ነው። ጥሩ ጥያቄ ነው የተነሳው። የዝውውሩ ጉዳይ የተባለው ዝውውር መብት ነው። ግን ዝውውር በምንና በምን ምክንያት? በእድገት ሲሆን መልካም ነው። በመሳሰሉት በተለየ ግለሰቡ ቢማር ጥቅም የሚሰጥ ሆኖ ቤተክርስቲያኒቱን የሚያገለግል ሆኖ ቢሆን መልካም ነው። ብዙ ነገሮች አሉት መመዘኛዎችን ብዙ ዝርዝር ሳልገባ። ግን ያሁኑ ዝውውር እኔና እኔን ራሴን ምሳሌ ላድርግ ብዬ ነው። ስራ አስኪያጄ ብንጣላ ቀይሬዎታለሁኝ ወደ ጠቅላይ ቤተ ክህነት ይሄዱ ብዬ ነው የምሰዳቸው። ስለዚህ ቅድም የተነገረው በዚህ አይነት የምናሰባስባቸው የትኛውም አንድ ሁለት ሶስት መስሪያ ቤቶቻችን ወይም መምሪያዎቻችን የብሶት አደባባዮች ሆኑ ማለት ነው። ዝውውሩ ደረጃውን ጠብቆ ክብሩን ጠብቆ ህግን ጠብቆ የሚፈጸም ባለመሆኑ ከዚህ የተነሳ ነው ህገ ቤተ ክርስቲያኑ በእድገት ካልሆነ በስተቀር
በጥላቻ አለዮ አለያት በሚል ያለውን ዝውውር አይቀበልም ከደረጃው ዝቅ አድርጎ ዘው ማሰራት ይችላል ብሎ ገደብ ያደረገ በእድገት ግን አሁንም ያዘዋውራል ይቀይራል ያስተማራል ይጣቀማል ስለዚህ የዝውውሩ ምክንያት ይሄ ነው በግልጽ ለማየት እንት ለማየት እንድንችል ይሄ ስለ ህግ የተነሱ ነገሮችን ባቷያሌው እንደተመለሱት እንደተጠበቁ ሆነው ስልጣናው ይቀጥላል ወይስ በቃው ማሳያ አጣጫ ምልክት አልታየበትም የሚለው ለመመለስ ያህል እግዚአብሔር ቢፈቅድ ይቀጥላል ይቀጥላል ቢቻል በአመቱ ውስጥ ሁለት ጊዜ ሶስተኛ ሰበካ ጉባኤውን ዋናውን አድርገ ባይቻል ግን በአመቱ ሁለት ጊዜ በእንደዚህ አይነት በከፍተኛ መሪዎችና በመካከለኛ መሪዎች መካከል ያለው ግንኙነት ከዚህ ይቀጥላል እንደገና ደግሞ ወደ ሀገረ ስብከት ደግሞ ወደ ወረዳ ወረዳ ወደ አጥቢያ ያለ እያደገ እንዴት እየተናበብ የተሻለ ስራ ለመስራት እንድንችል የተዘጋጀ ስለሆነ ይሄ ይቀጥላል ዛሬ ይቀጥላል ይያልን ያላቀረብ ነው ከዚህ ውጤት ነው የምንነሳ ይህ ምን ይመስል ነበር እንገመግማለን ይሄን ቋንቋ የኛ ባይሆንም ግምገማ የሚባለው እንወያይበታለን እንነጋገርበታለን በሚዛን እንሰፍረዋለን እንለካዋለን ዝም ብሎ ለመተቻቸት ያለ ጉባኤ ነበር የሆነው አስተማሪ ይሆን አስተማሪ ስለሆነ ድረስ ይቀጥላል ለትችት ከሆነ ነገር ፍለጋ ማንንም አንቋቋም አድርቆ በር ዘግቶ ዝም ብሎ መጸለይ ይሻላል ማለት ነው ስለዚህ ይሄንን እንዲቀጥል እንዳይቀጥል የማድረግ አቅሙ በቃቱ የዚህ ጉባኤ ነው በእኛ አስተሳሰብ ይቀጥላል ማለት ነው ስልጣን ምን ውጤት ተገኘ ተብሎ በሰባዊ መብቶች የተጠየቀለ ምናልባት ይመለሰውታ አልመለሰቱም ውጤቱ ብዙ ነው ውጤቱ ከሚባለው ማስፈረድ ብቻ አይደለም ችግሩን እንዲሰማል ለማድረግ ውጤቱ ችግሩን እንዲሰማል ለማድረግ ውጤቱ ተቸግራለሁ ብሎ መጮህ ራሱ ውጤቱ ዝም ብሎ በታፈነ አንደበት ቁጭ ማለት እኮ ውጤቱ የለሽ ነው ችግሩን ብስበትን እንኳን መናገር አትችልም ማለት ነው ስለዚህ ብስበቱን ችግሩን ማቅረብ አንድ ውጤቱ በሌላ መልኩ ደግሞ ትልቁ ውጤት ተገኝቶበታል መጮሃችን መብት ይከበር ማለት ትልቁ ውጤት ተፈጥሯል ለምሳሌ ሁለት የሆነው ሲኖዶስ አንድ ሆነ ሌላ ሲኖዶስ ተፈጥሯል እሱም ወደዚህ ወደ አንድ እንዲመጣ ሁንም እየጮህ ነው ከውጤት አንፃር ማለት ነው በመልስም የቤተ ክርስቲያኒቷን አንድነት እንፈልጋለን በሚል መንግስት በጽኑ አቋም ነግሮናል የጎደለውን እንሙላላችሁ የእናንተን አቅም ተጠቀሙ ብሎናል የኛን አቅም መጠቀም የኛ ድርሻ ነው የጎደለውን መሙላት የተዛባውን ማቅናት ህግን ማስከበር የመንግስት ድርሻ ነው በዚህ ተናበናል ተስማምተናል እንደ ሰዎች አስተሳሰብ ሌላ መንገድ ነው እንደ እግዚአብሔር ፈቃድ ደግሞ ውጤት አግኝተናል ብለን እናምናለን ለውጤቱ ግን ትልቁ ባለቤቶች አንድ መሆን ያስፈልጋል የውጤቱ ችግሮች እኛው ምክንያቶች ደግሞ ዘው ስለሆነ ውጤት እንዳናመጣ ምንሆነው እኛው ነው አንዳችን የቤተ ክርስቲያን ደጋፊ እንሆናለን አንዳችን ደግሞ የቤተ ክርስቲያን ተቃዋሚ እንሆናለን ምክንያታችን ምንድን ነው ይባላል ምንም ክብር ጠቅላይ ሚኒስትሩ ከተናገሩት መውሰድ ይችላል እኛን ችግር ፈቷላችሁ እናንተ ራሳችሁ ቁጭ ብላችሁ ተመካክራችሁ ችግር ለመፍታት ማን ወሰደባችሁ ራሳችሁም ችግራችሁን ፍቱ እውነት ነው እኛ እኮ ችግራችንን ፈተን የሌላ ችግር መፍታት ነበረብን ምን ወሰደው ተክሳጽም ሆነ ምክር መመረ እንዳለን ወስደዋል መውሰድ የሌለብንን ደግሞ ይሄ መብትን አያስተካክልምና መብታችን ይጠበቀለን ንጹሃል ይሄ ሂዶ ውጤት ያመጣል ማለት ነው ውጤታማ መሆን በውይይት በዚህ አይነት መልኩ የሚመጣ ነው ህግን መጠበቅ ራስን መጠበቅ ተብሎ ጥሩ አስተያየት ከተሰጠ በኋላ ህጉ ሲወጣ አሳታፊነቱ ምን ያህል ነው የወጡት ህጎች ሁሉ ተሳታፊ አሳታፊ ነበራቸው ወይ የሚሉ ጥያቄዎችም ካስተያየት ጋራ ቀርበዋል ህጉ ሲወጣ አው ተሳታፊዎች እንዲኖሩ ለመላ አህጉረ ስብከቱ ተልኳል በዚህ ህግ ላይ አስተያየት ስጡ ተብሎ
ከአንድ ጊዜ ሁለት ጊዜ መላኩን እኔም ራሱ አንዱ ስለሆንኩኝ ከደረሳቸው ክፍሎች እዚያ ጊዜ አስፈጻሚ ባልሆኑ አስተያየት ስጡ ይሄንን እግልናዋጣም ተብሎ ከተላለፋቸው አገር ከተላለፈላቸው አገረ ስብከቶች አንዱ ስለሆን ቋውቃለሁ አይደለም አገር ውስጥ ከአገር ውጭ አገረ ስብከቱ ደግሞ ለሚመለከታቸው ሊቃውንተ ቤተክርስቲያንና ለመይመናን ተሳታፊዎች እንዲሆኑ አድርገዋል አላደረጉም ሌላ ጥያቄ ነው እንደ መንበረ ፓትርያርክ እንደ ቅዱስ ሲኖዶስ ግን ውሳኔ ሁሉም ይሄንን እግ ባለቤቱ ነው እንዲመረበት አስተያየቱን ይስጥ ተብሎ በሕገ ቤተ ክርስቲያን ብቻ ላይ አይደለም ቃላዋዲውን ሲሻሻል በቃላዋዲው ነው ግን ወስደው አላየንም የሚለው ብዙ ነው ልምዱ ስለሌለ ትኩረት ስለማነሳት አንድ ሰው አንድ ቀን ይሄን ጥያቄ ሲያቀርብ ብቻ ነው ወደ ትችት የምንገባው እንጂ ተሳታፊ እንዲኖር ተደርጓል የመለሱም መልሰዋል አስተያየታቸውን ሰጥተዋል ያልመለሱም በዛው እንደሄደ ቀርቷል ስለዚህ ነገር ያልመለሱም ሊሳተፉ አልቻሉም ብሎ ደግሞ ከህግ ውጪ ሆኖ መስራት ስለማይቻል ህግ ጸድቋል ህግ ምን ጊዜም ቢሆን የቤተክርስቲያን ህግ መሰረቷ የማይናድ የማይሸራረፍ ዘላለም ጸንቶ የሚኖር ነው መሻሻል የሚችሉ ካሉ ዘመኑን ዋጅተን ከዘመኑ ጋራ እንዴት እንሽራ እንስራ አሰራራችን በሂሳብ አያያዛችን በአስተዳደር ፈሊጣችን መንፈሳዊ ነገር እንዳለ ሆኖ ዘመኑን የመዋጀት ጉዳይ ነው ስለዚህ ነገም ከነገ ወዲያም ይሻሻላል ባለበት እስከ መጨረሻው አይደለም የማይሻሻላል የሚሻሻላል የሚሻሻለው ላይ ያሻሻል ነው እንሄዳለን እንዲህ የለመደው ሲሄድ መብቱን ሲያውቅ መእመኑ ካህኑ ድርሻ ያለውጣ በሚል ተሳተፉ ሲላክለት ሲጠራም ተሳታፊ ይሆናል እንጂ ዝም ብሎ ተቀብሮ በቅዱስ ሲኖዶስ ብቻ የህጋችን ነው ብሎ ይወጣ አይደለም ተላልፋል ያንዳንዱ አገረ ስብከት ምናልባት አዳዲስ አገረ ስብከት ስራ አስኪያጆች ካልሆናችሁ በስተቀር ነባሮቹ ይሄንን እንዴት እንደመጣ ሊቃነ ጳጳሳቱ እስካወያዩአችሁ ድረስ ታውቁታላችሁ ብዬ ተስፋ አደርጋለሁ በሊቃነ ጳጳሳቱ ተቀብሮም ቀርቶ ከሆነ ሌላ ጥያቄ ነው የሚሆነው እንጂ ተደርጓል ሌላው ከዚህ አብሮ የቀረበው በጠያቂው የማይጠየቅበት ህግ ለምንድን ነው የሌለው ማለት ባለስልጣኑ እንደፈለገ ቀድም እንደተባለው ከዚህ እዚ የሚያቀያይረው ችግሩ ሲፈጠር ለችግሩ መልስ የማይሰጥ መፍትሄ የማይመጣ መፍትሄ ብሎ የሚያስበው በማቀያየር ብቻ አንዱን ካንዱ ያልደረሰው እንዲደርሰው በሚለው ብቻ የሚለው ለምን አይጠየቅም ነው ተጠያቂ እንዲሆን ነው እኛ መምነታችን ህግም ተጠያቂ እንዲሆን ነው የሚለው ወደ አሰራሩ መግባት ነው የተሳነ እንጂ ህጉ ከቅዱስ ፓትርያርኩ ጀምሮ ሊቃነ ጳጳሳቱ እያንዳንዱ ነገር ተጠያቂ መሆኑን ያስቀምጣል ከተጠያቂነትም በላይ ለሰራው ተመጣጣኝ ሁኜ ካልተገኘ ሆኔ ከሰራይም እንደሚያወርደኝ ተቀምጧል ከክህነትም ጭምር ከሊቀ ጵጵስናው ከክህነቱ ከቅስና ህጉ ላይ ሰፍሯል አፈጻጸሙ ነው ተግባራዊ ያልሆነ ያ ደግሞ በዘመናችን ሁሉም ዋሻለ ሁሉም ጥጋለ ትንሽ ነካ ስታደርገው እኔ እንዲህ ስለሆንኩ ብሎ ወደ አንድ መደበቂያ ይገባል ህግን ከለላ ሽፋን አድርጎ በህግ መብቱን ከማስጠበቅ ይልቅ ልዩ ልዩ መደበቂያዎችን ፈጥሮ ስለሚሄድ ወደ ተግባር አልገባም ወደፊት ግን እንዲገባ ነው ይሄ ውይይትም ያስፈልገው በህግ እንገዛ በህግ እንመራ ህጉ የበላያችን ይሁን በመክንያቶች ዝም ብለን አንንጎድ የሚል ነው እንጂ ያልተቀመጠ ነገር የለም ማለት ነው ስለዚህ ስለ ተቋማዊ መብት ተብሏል ገዳማውያኑ ላይ በተባለው ትንሽ ብል ገዳማታው በአሁኑ ዘመን ችግሮች ተፈጥሮባቸዋል በነ ወዲት በነ ጉዲት በነ ግራኝ ገዳማትም አልተረፉም ችግሮች ደርሰውባቸዋል ዛሬ ደግሞ በተለያየ ምክንያት ከተለያየ ቦታዎቻችን ላይ ችግሮች ተፈጥሯል ይሄ አቅና ወነቱ የችግሩ ሰለባዎች ገዳማትና ያብነት ትምህርት ቤቶች ናቸው ስለዚህ እነዚህ ያብነት ትምህርት ቤቶችና ገዳማትም ደግሞ ምንድነው ችግሩ ብሎ በቅርብ ተናበን እውነታውን ይዘን መነሻ ይዘን ለሚመለከተው አካል እናቀርብና ለችግሩ መፍትሄ እናግኝ የተክላ ቤተ ክህነቱ ጩኸት ነው አንዳንድ ጊዜ
ባየር ላይ ከማህበራዊ ሚዲያ ላይ አይታችሁ ሰምታችሁ አንብባችሁ ለምን አልጮሃችሁም ብለው መከራ የሚያሳዩን ሰዎች ይኖራሉ። ከማህበራዊ ሚዲያ ላይ ተነስተን ይሄ ጠፋ ይሄ ለማለት አንችልም። ቤተክርስቲያን ታላቅ ናት። የእውነት መሰረት ናት። እውነትን ጨብጣ ዳሳ ያንን እውነት ለሚመለከተው ክፍል በጥባት ታቀርባለች። ከዛ ውጭ ግን ማህበራዊ ሚዲያዎች የሚያቀርቡት ሁሉ ፍጹም እውነት ነው ለማለት እንችላለን። እውነትን የሚያቀርቡ ማህበራዊ ሚዲያዎች እንዳሉ ሁሉ ፈጠራ የሚያስተላልፉም ብዙዎች ስላሉ፣ ለምሳሌ እኔ አንዳንድ ጊዜ ከዩቱብ ውጭ ብዙ አልጠቀምም፣ የለኝም፣ ፌስቡክም የለኝም ምንም። ምናልባት እንደ ዩቱብ እንደ ቴሌግራም የመሳሰሉት እነዚህ ነው ያሉ። የቲክቶክም ምናምንም አላውቀውም። እና አቡነ አብርሃም ዛሬ እንዲህ አሉ። ሌላ አቡነ አብርሃም እኔ ነኝ ብዬ ገብቼ አየዋለሁ። ሁለተኛና አባ አብርሃም እንባለውና ግን ፎቶ የኔ ነው ደግሞ ወደ ሌላ ስበብ እንዳልሰደው ከፊት ለፊት ፎቶ የኔ አስቀምጣለሁ። ግን ከኔ ጋር አንድም ግንኙነት የለው አንድም። እንግዲህ ያንን ያየ ሰው አባ አብርሃም ነው ቢል ምን ማለት ይቻላል? አባ አብርሃም ኮንኩኝ ድምጽ ያለ ይታወቃል፣ መልክ ያለ ይታያል፣ መልኬም ድምጼም የተናገርኩበትም ሰዓቱም ቀኑም ግልጽ ሆነ መቀመጥ አለበት። አንዱ ብድግ ብሎ አባ አብርሃም የነን አደረገ ብሎ ቢዋራና ለክስ የሚያበቃ ነው ብሎ ቢከስ የሱ ጉዳይ እንጂ አባ አብርሃም ጉዳይ አይደለም ማለት ነው። በቤተ ክርስቲያንም ላይ ዛሬ ጠቅላይ መንበረ ፓትርያርክ ጠቅላይ ቤተ ክህነት እንዲህ አለ ይላል። አንዳንድ ጊዜ ያልሰጠናቸው መግለጫዎች መግለጫ ተሰጠ ይላል። ዛሬ አንዳንድ የማየው ነው የሚነግራቸው። ያ መግለጫ ዛሬ ነው ቀኑን የጻፈው ወይም ባለፈው የቆየ ነው፣ አለበለዚያም ጨርሶም የለም። ስለዚህ ምንጮቻችን ለእኛ አህጉረ ስብከቱ ናቸው። ለአህጉረ ስብከት ምንጮች ደግሞ ወረዳዎች ናቸው። ለወረዳዎች ምንጮች ደግሞ አጥቢያ አብያተ ክርስቲያናት ገዳማት ናቸው። ተናበን ችግሩን መሬት ላይ ያለውን ዳሰን ጨብጠን ተናበን ጠቅላይ ቤተ ክህነት እናድርሰው። ጠቅላይ ቤተ ክህነት እስከ መንበረ ፓትርያርኩ እስከ ቅዱስ ፓትርያርኩ ድረስ ያደርሳል። ለሲኖዶስም የሚደርስ ከሆነ ይሄዳል። በራሱ የሚከራከርበት አቤቱታ የሚያቀርብበት ከሆነ ደግሞ ለሚመለከተው አካል ራሱ ያቀርባል። ስለዚህ ላኩልን ችግሩን እውነታው። ምናልባት ያንን ችግር የፈጠረውን ሰውዬ ለይቶ እገሌ ነው ለማለት ይከብድ ይሆናል፣ እንደ ሙያም ሙያው የፖሊስ ስለሆነ። ግን ቢያንስ ያየነው ካለ ተመሳሰለው የገቡ ካለ እንዲህ አለባበስ የለበሱ የሆነውን ድርጊቱን እገሌ ነው ብለን ሙሉ ስልጣን ኑሮን የወንጀሉ ፈጻሚ እገሌ ነው ማለት እንኳ ቢያቅተን ድርጊቱን ተዛማጅነቱን መቼና ምን እንዴት እንደተፈጠረ የአካባቢው የአይን ምስክርም ስለሚኖር ያንን ሰንሰለት ሰርተን ብንልከው አቤቱታ ማቅረብ እንችላለን። የሚመለከተውም አካል ያንን አይቶ መፍትሄ እንዲሰጥ ማድረግ ይቻላል። እስካልሰጠ ድረስ ጩኸት ትቆጠብ ነው እንጩኋል። ግን ምንም ነገር የለም። ቅድም ተጠቅሷል። በቃ አይ እኔ ለህይወቴ እሰጋለሁ፣ እኔ ለህይወቴ እፈራለሁ፣ ይህንን ልል አልችልም፣ መኖር እፈልጋለሁ፣ ልጆች አሉ፣ ቤተሰብ አሉ፣ ብቻ እንዲህ አይነት ችግር ተፈጥሯል፣ መረጃ ብትሉኝ ከዚህ ውጭ የምነግራችሁ የለኝም የሚለው ብዙ ነው። ስለዚህ ያላየነውን እንዴት መስክረን እንናገር? የነገሩንንና ተጨባጭ መረጃ የያዝንባቸውን ግን እንጮሃለን። ምክንያቱም እውነት አስላለው ማለት ነው። ስለዚህ ገዳማውያኑ ላይ በሚፈጠረው ችግር ተባባሪዎች እንዳንሆን ችግሩን ለመፍታት አንደኛ ከአካባቢው የመንግስት ባለስልጣን ጋር በቅርብ መወያየት፣ ችግሮች እንዳይፈጠሩ አጥብቆ መስራት፣ በማን ምክንያት እንደተፈጠረ ደግሞ ችግሮችን እግር በግር እየተከታተሉ መፍትሄ የሚገኝበትን ስርዓት መዘርጋት የእያንዳንዳችን ድርሻ ነው። መግለጫ ብቻ ምን ለውጥ ያመጣል? ምንም። መግለጫ ብቻውን ጥላቻ ካልሆነ በስተቀር ለውጥ አያመጣም። አንዳንድ ጊዜም እንደ ልማድ ይቆጠርና ተውይጩ ልማድ ነው ወደሚልም ይሄዳል። ስለዚህ ከልማድ መላቀቅ አለብን። መግለጫዎች ሲነገሩ የነበረው አንድ ሰሞን ሁሉም እንዲያውቅና መግባባት እንዲፈጠር ነው። ለምምር ላይ ደርሰን ግን ለውጥ ማያመጡ ከሆነ ደግሞ መግለጫ አይደለም ስራችን የሚሆነው። ወደ እግዚአብሔር መጮ ይሆናል፣ ይለወጣል፣ አንተ ስማ ማለት ይሆናል። የሚሰማን እስካለ ወደሚሰማን
የሚሰማን ስናጣ ወደ የሚሰማው ወደ እግዚአብሔር ይሄ ቤተ ክርስቲያን ስርዓት ነው ህግ ነው እግዚአብሔር ሁሉንም ልብ ስለሚያንኳኳ የሁሉንም በር ስለሚያንኳኳ ለሁሉም መረራይ ለጎደለው ራይ ይሰጣል ፍቅር ለጎደለው ፍቅር ይሰጣል ማስተዋል ለጎደለው ማስተዋል ይሰጣል ስለዚህ ሁላችንም ማስተዋልን ጎድሎናል ልባችንንም አጥተናል እምንሰራውንም ስራ ራሳችን አጥተናል ብቻ የኛ ችግር ይቅርታ አድርጉልኝና በከንቱ ውዳሴ እየተለባበስ እየተሸፋፈን ያውም ደግሞ ከዚህ አዳራሽ አይወጣም እዚህ ጋር ተወዳድሰን ከሆነ ሲወጣ ሌላ ጥያቄ አለ ሁሉን ማለት አይቻልም ባብዛኛው የተለመደው ምን ማለት ነው ባብዛኛው እኔ ባለፈው የተናገርኩት አለኝ እዚህ ክብር ጠቅላይ ሚኒስትሩ ሰብስበው ሁሉም ካህን ብቻ መቼም የስብሰባው እድል በጣም ትልቅ እድል ትልቅ እድል ነው ትልቅ አውት ትልቅ ጸጋ ያዩትን መመስከር የሚገባውን ምስጋና ማቅረብ በጣም ደስ ይላል እውነቱን እውነት ብለህ የቤተ ክርስቲያኒቱን ሁኔታ ያለችበትን እውነታ ደግሞ መዘርዘር ተገቢ ነበር ምክንያቱም መፍትሄ ከመሰጠው አካል ጋር ነው እና ያለ ችግሩን ከመፈቱት የመጨረሻው አካል ጋር እድሉ ገጥሞ ስንገናኝ ግን እንደሷል ነበር ባብዛኛው እራሱ ቤቱን የሚከስ ነበር ቤተ ክርስቲያኒቱ ከሳሽ ብቻ 3 4 ሰው ተናግረው ቆና አለ እንዴ የት ነው ያለው እስከሚያሰኝ ድረስ አመመናል ጠምጥመናል ካባለብሰናል ያዩትን ጥሩ ዳስ ያቀርባል ሲወጣ ከተከተለ ግን ቤተ ክርስቲያኒቱ አንችግሯን የመግለጽ አቅማችን ደግሞ በጣም ባዶ ደካም ይታዘቡናል እንኳን ብለን ማናስብ እያንዳንዱ ቦታ ላይ ምን እንዴት እንደሆነ ጠንቅቀው በእጃቸው መረጃ እንዳላቸው አይደለም የዚህ በሁከት በተነሳባቸው ችግር በተፈጠረባቸው ደም በፈሰሰባቸው መፈናቀል በተካሄደባቸው ቦታዎች አይደለም በአብያተ ክርስቲያናት ስንት አብያተ ክርስቲያናት እንደተተከሉ ስንት የጥምቀት ቦታዎች እንደተመለሱ የቤተ ክርስቲያኒቷን ይዘት ተንትነው እየነገሩ ሌላውን አያውቁም ብሎ ማሰብ ራሱ ሞኝነት ነው ይታዘቡን ብሎ እንደማለት ነው ከእውነትም መራቅ ነው ያልተለቀቀው በሚዲያ ውስጥ በውድድር ራሳችንን በራሳችን ከሳሽ የሚያደርጉ ልክ ደርግ ፓትርያርክ አወርዶ ፓትርያርክ ተክቷል ኢህአዴግ ፓትርያርክ አወርዶ ፓትርያርክ ተክቷል ብልጽግና ግን ለምንድነው ያላወረደ የሚል ብሂል ያዘለ ማለት ነው በበጎ ነገር ሄደበት ለምንድነው ይሄን ያላደረክ የራስህን ስራ ለመስራት የራስህን ፓትርያርክ መሾም አለብህ የሚል ጩኸት ማለት ነው አልተለቀቀ የነበራችሁ ስላላችሁ ሸታትሉት እንዴ አይነት ካህናት ነው በዘመኑ የተፈጠረው የሌለ ምስጋና ምናቀር ያለውን ምንሰውር ያለውን ማመስገን አው የታዩትን ልማቶች ማመስገን ይበል ነው የሚያስብ እውነትን ስናመሰግን ስንናገር ደግሞ የተፈጠሩትን ችግሮች እኒህ ችግሮች ተፈጥረዋልና ችግሩን ይፍቱልን ማለት ተቃዋሚ መሆን ማለት አይደለም የሌላ የፖለቲካ አንጃ መሆን ማለት አይደለም ክሱ ቃል እዚህ ነው ቤተክርስቲያን መብት ይከበር ብለን በሚናገሩ ሰዎች ስም የሚሰጡ ከሌለ ኃይል ጋራ ወስደው የሚያቆራኙ እግዚአብሔርን የማይፈሩ የእግዚአብሔር ሰዎች የሚመስሉ በእጆቻቸው መስቀል የጨበጡ ሻሽ የተመጠሙ ቆብ ያጠለቁ ባሰራራቸው ባነጋገራቸው ደግሞ ጨርሶ ከቤተክርስቲያኒቷ ህይወት የራቁ የፖለቲካ ሰዎች አንላቸው የተቀላቀለባቸው የሃይማኖት ሰዎች አንላቸው ጨርሶ የወጡ እንዲህ አይነት ይዘን ቤተክርስቲያንን መለወጥ አንችልም መንግስትንም እንደ መንግስት ልንረዳው ምንችለው የሰላም መድረክ የሆነችዋ ቤተክርስቲያን እውነትንና እውነትን አቅርባ መፍትሄ ስታገኝ ብቻ ነው ስለዚህ አንተ ኃላፊነት ወስደህ እኔ ዝም ልበል የድሮ የህፃናት ጨዋታ አለ አይደል ምግብ ቀርቦ አንተ ዝበሌላ ተንኮለኛው ልጅ ነው ልብ አድርጎ አንተ ዝበሌላ እኔ ደግሞ አኛኛኝ ይላል ይላል ለምግቡ የትኛው ነው የሚቀርበው አኛኙ ነው እዝ ማለት ያቋፎ ተለጉሞ እዝ እንዳለ መቅረቱ ስለዚህ አንተ ለቤተ ክርስቲያን ቁመህ ቀባጥር ተቀባይነት ብታገኝም ባታገኝም ሞትም ሆነ ሌላ የሚጠብቅ ከሆነ የራስህ ጉዳይ እኔ ግን እያመሳሰልኩ ሚዛን ጠብቄ የሌለ ውሸት እየዋሸው በሁለቱም ጎን ተወዳጁኝ ለመኖር ፈልጋለሁ የሚል ካህን መጀመሪያ ካህን ነው ብያላስብም እኔ
ካህን የማይዋሽ ከምንም ከምን ጋራ የማይቀላቅል እውነቱን እውነት ሐሰቱን ሐሰት ብሎ የሚኖር ባሪያነት በመሳሌነት የሚጠቀስ አንዳንድ ጊዜ የራሳቸውንም ሰዎች ላንተ ይሰጣል። እውነትን ይዘ በመቀመጥ ጎሰኛ ያደርጓል፣ ጎጠኛ ያደርጓል፣ ለሌላ ላንዳካል የቆምክ ያደርጓል። ስለዚህ ያ መቅሰፍት ያላመጣ ምን ያምጣ? ቀርቦ ደግሞ አንድ ቀን አይቀርም ግን ሁላችንም ቀርበን በእውነት መድረክ ላይ እስቲ አንተ እውነታ አይቀርም የእግዚአብሔር እንዳለ ሆኖ በመድረክ። ስለዚህ ለገዳማቶቻችን ችግር ላብነቱን ትምርት ቤቶቻችን ችግር የራሳችን አስተዋጽኦ አለበት ብለን ማሰባለን። የራሳችን አስተዋጽኦ ግደሉ ባንን እንዳይገደሉ መከላከል አልቻለ። ተፈናቀሉ ባንንም እንዳይፈናቀሉ መከላከል አልቻለ። መከላከያችን ጦር አይደለም፣ ጩኸት አድማ አይደለም። በአግባቡና በስርዓቱ እውነተኛ ነገርን እያቀረቡ የተሳሳተ መረጃን እያመከኑ እውነተኛ መረጃን ለሚመለከተው እየሰጡ ብዙ ጊዜ የምንሰማቸው ነገሮች አሉ፣ ምንም ከምንም የማይገናኙ ነገሮች እና የኛው ሰው ደግሞ የበለጠ አቀንቃኝ ሆኖ የችግሩ መሪና ሰሪ ሆኖ የሚታይበታል። አንድ ቀን በእግዚአብሔር ፊት መቆም ስላለ ትልቁ የዛሬው ውጤታችን ዓላማችን ለዛ ለፈስሬት ይያል ላለፈው ይቅርታ እየጠየቅ ለሚመጣው ደግሞ መጠበቅ። እንዴት ቤተክርስቲያናችንን እንጠብቅ? ቤተክርስቲያን እንዴት ሰላምን ታስፍን? ቤተክርስቲያን ራሷን ሆና ከማንም ከማን ጋራ የተቀላቀለ ነገር ሳይኖራት በሰላም መሪነቷ እንዴት ትቀጥል? ክብሯ እንዴት ይጠበቅ? ስለዚህ ለክብሯ ማነስ ዝቅ ማለት ህግ ከሆነ ህግን እስኪ እንዴት ነው የሚልነው? አይተነዋል። የማታውቁትን ለመናገር አይደለም ለቅስቀሳ ነው። እዚህ ውስጥ እንደ አዲስ ሰልጣኝ ለማሰልጠን አይደለም የቀረነው። ብዙ የህግ ሰዎች እዚህ ውስጥ አላችሁ። በመንፈሳዊው በስጋዊው ህግ የምታመሰጥሩ ብዙ ሊቃውንት አላችሁ። ግን መቀስቀስ ያለ መሪዎች እኮ ስልጣን አይገባም። እኛ ግን ስልጣና ሲባል ራሱ ያመናል። ማነው ደግሞ እኔን የሚያሰልጥን ከኔ በላይ የሚል አሳር አለ። ያ ጉዳት እያመጣብን ነው። ስለዚህ ብዙ የህግ ከይቅርታ ጋራ እነዚህ የተጠየቁ ጥያቄዎች አዎንታዊ መልስ እንዲያገኙ ባለቤትነት ድርሻችንን ወስደን እንስራ ነው። ከዚያ በኋላ ጥያቄዎች ጥያቄ ሆነው አይቀርቡም። ወደ ምንድን ነው የሚለወጠው? ህግ ቅድም ተተንትኗል። መጨረሻ ሂዶ ይቀጣል። የሚቀጣውን ሰው ወደ መቅጣት እንድንደርስ ተናበን እንስራ ለማለት ነው። እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሪዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት ሰብስክራይብ፣ ላይክ፣ ሼር በማድረግ ነው እና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም ሰብስክራይብ አድርጌያለሁ፣ እናንተም አድርጉ። መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ በተለያየ የሶሻል ሚዲያ ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ። መንክር እግዚአብሔር